ያለ ክርስቶስ ቤተክርስቲያን የለችም ያለ ክርስቶስ ቅዱሳን የሉም እራሷ ክርስቶስ ነው የተመሰረተችው በክርስቶስ ደም ነው ቤተክርስቲያን ይህን አንኳሶ አታቅም ሰባኪው አንኳሶት ሊሆን ይችላል ሀዘንተኛ ሁሉ ወደ ቤት መሄደው ምን ሊያደርግ ነው ሊያጽናና ስለዚህ ተጽናንታ የጠበቀችን ሴት ላይ አስተያየት መስጠት ምናገባት ዶክተር መስከረም ነው አንዱ ክርክር እንደ ነጋዴ የሚያዋጣኝ የማንን ታቦት ብተክል ነው ብለ መርካቶ እንዳለ ነጋዴ ገንዘብ የሚያስገኘው ብለ ማድረግ አግባብ አይደለም ክርስቲያን ባህሪም አይደለም ኦርቶዶክሶቹም በሉ እንግዲህ መዝለል ከፈለጋችሁ ዝለሉ ለነገሩ በየአዳራሹ የሚያዘልላችሁ መንፈስ ነው እንዲህ የሚያደርጋችሁ ይላሉ ጴንጤዎች እናንተ ለዘመናት የግርልና የስንክሳር ኮተት ስታነቡ መጽሐፍ ቅዱስን አንብባችሁ ስለማታውቁ እኮ ነው ሌላ የሚያናደደን ፓስተር ከላይ ስለመቤታችን እንዲህ አለ ምን ይጠበሱ አለምን የመቤታችን ክብር እሱ ቅዱስ ሉቃስ ካለው የበለጠ ተክ ተክሊ ቆስ ካለው የበለጠ ይለ አሁንም የዶክተር መስከረም ትምህርት ነው ከሰው ስርዓት ወጥታችሁ ሌላ ካልቸር አምጥታችሁ ነገ ከነጎዲያ ልታስገቡ እሷ እራሷ ብትናገረው ይሄን እንትን ደስ ይለኛል ሌላም ጥናት ከጀርባ ይሄን ለማለት ያስቻላት ሌሎች መረጃዎች ይኖሯታል። እና እችን ሴት ምናደንቃት ነገ ነው በታድሷ አይን ብዙዎች ስላሉ ማለት ነው የምር የበለጠ እን ኦርቶዶክስ ነኝ ብለህ ራስክን ለመግለጽና የበለጠ ለመታመን ነው ወይስ የለም ለምን የማትመኑኝም ግን ቤተክርስቲያን የሚጠቅማት ይሄ ነው የሚል ሀሳብ እየሰጠህ ነው የቅድስት አርሴማ ሀገር አርሜንያ ነው የአርሜንያ ኦርቶዶክስ ለኢትዮጵያ ኦርቶዶክስ እህት ናት እህቱን ማየት ለናፈቀ ሲምባትራብል ወደ አርሜንያና ሩሲያ ጉዞ አዘጋጅቷል የቤተ ክርስቲያን አለቱ የቅዱስ ጴጥሮስ መንበር የመሰረታት የሩሲያ ኦርቶዶክስ ድንቅ ቅዱሳት ቦታዎችና ገዳማትን ጨምሮ በሴንት ፒተርስበርግ አቤቱ ጥበብ የተሞላበት አስተዳደርን ስጠው እያለች ለመሪዋ ስትጸልይ ንጉሷ ቭላዲሚር ፑቲንም ከማር ጭምቅ የተሠራ ጧፍ ለኩሰው አሜን ይሁንልኝ በሚሉባት ቤተ መቅደስ የማር እስከ ጧፍ ታሪክን እናያለን ወደ አርሜንያ ተሻግረን ቅድስት አርሴማ ሰማዕትነት በተቀበለችበት ሀገር አጽሟን በክብር ባረፈበት ገዳም ለማስቀደስና ከምልጃዋ ምልጃ ለማግኘት መርሃ ግብር ተይዟል በጉዞው ላይ ጸጋና በረከት የሞላባቸው ታላላቅ አባቶች ይገኛሉ ከነሐሴ 17 እስከ ነሐሴ 30 በዚህ ዓመት ለዝርዝሩ ይደውሉ 0988383838 በአማራጭ 0116262922 ሲምባትራብል ከዘወትር አጋሩ ከሀገር ምሰስ ሶማገሩ ከስታር አሊያንስ ሜምበሩ ከኢትዮጵያ አየር መንገድ ጋር በመተባበር እንዴት ናችሁ ይሄ እግረኛው ሚዲያ ነው ተክለ ሃይማኖት አዳነ ነኝ ለመንገር አይደለም ለመድገም ያህል ነው ሼር ሰብስክራይብ ማድረግ ማስደረጉን አትርሱ እንደ ውለታም ይቆጥረዋል እሱን ጎፈንድሚ አካውንት መክፈታችንን ለማስታወስ እንፈልጋለን የዚህ አካውንት መከፈት አሁን እግረኛው ስቱዲዮ በተውሶ ካሜራና በተውሶ ኮምፒውተር ነው ያለው ከራሱ ወጥቶ የራሱን አቋቁሞ እናንተም በዚህ ስቲዲዮ በማቋቋም ሂደቱ ላይ ተሳትፋችሁ እግረኛው የኛው የምትሉት ሚዲያ እንዲኖራችሁ የቀረበ ግብዣ ነው እናም ተሳተፉ ለማለት ነው መምህር ያሬድ አደመ ጓደኞቹ እንደሚሉት ያያ ያያ ከኢየሩሳሌም መልስ እዚህ እግረኛው ስቱዲዮ ላይ በክፍል ሁለት የሄደ ፕሮግራም ሰርተን ነበረ የዛሬ ክፍል ሶሱ ነው ከያኔው በይደር ያደረ ለምን እስኪ ደግሞ ትንሽ ጊዜ እንስጥ ያኛው በተወሰነ ይሂድና ይሄኛው ደግሞ ቀጥሎ ይመጣል በሚል በምክንያት የቆየ ነው ከዛኛው ቪዲዮ የቀጠሉ ሐሳቦች ብዙ ናቸው ደግሞ በተለየ መምህሩ ስለ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያብከነክነኛል እያለኝ ነበረ ያቋረጥኩት እና ይቆየን ብዬ ያቆየሁት እንሆ ዛሬ ቀጥሏል መምህር ያሬድ አደመ በመንፈሳዊ ህይወቱ በመንፈሳዊ እውቀቱ መምህር ነው ደግሞ በኤቢሲዲውም አለም ማርኬቲንግ ያስተምራል በዩኒቲ ዩኒቨርሲቲ ከዛ ጊዜው ቀንሼ ነው ስቱዲዮ የጋበዝኩት ግን ደግሞ በዚህ ያለን ተማሪዎችን ብዙ ነን ለማንኛውም እኔና መምህሩ ከእናንተ ጋር ነን እናንተም እኛን መሰሉ መምህር ያሬድ አደመ ድምጸቱ ደስ ይላል ስምህ ባለፈው እንዳልኩ ያያ እንኳን በደህና ወደ እግረኛው መጣልኝ እንዴት አለ ሁሉ ሰላም ነው እግዚአብሔር ይመስገን በእግዚአብሔር ቸርነት አለን አለን እኖራለን እግዚአብሔር ቢፈቅድ እሰይ ክፍል አንድና ክፍል ሁለት በተለየ ወጣ በጣም ብዙ ሰው ደወለልኝ በጣም ደግሞ ኮመንቶችንም የተወሰነውን እያቸው ብሎም ሰውም ጠቆመኝ በእርግጥ እኔም አንዳንድ አስተማሪ ነገር ካላቸው በሚል አያለሁ የተወሰኑ የተመልካቹ አይቶ ከሚወጣው ባለፈ ደግሞ አይቶ የሚለው ነገር ስለሚኖር ለቀጣይ ቪዲዮ መማሪያም ይሆናል በሚል አየሁ በጣም በአብዛኛው የእንኳን ደና መጣህልን የት ነው የሚል ብዙ ኮመንቶችን አየሁ በእኔ በኩል የነበሩ ፊድባኮች ብዙ ናቸው በተቃራኒውም ደግሞ የለም ያለፍካቸው ብዙ ጥያቄዎች ነበሩ እሱ ዛሬ እንዲህ መቶ ራሱን የጲላጦስ ቦታ ላይ አስቀምጦ እኔ ንጹህ ነኝ ሲል በተለየ ደግሞ ከተሃድሶ እንቅስቃሴ በነበረ የታለፉ ነገሮች አሉ ግን ዋናው ደግሞ እና አሁንም ቢሆን ማግኘታችን ነው ሁለት ከማጣት እሱ ማትረፋችን የሚሉም ደግሞ ብዙ ሰሙ ወጣም ወረደ እግረኛው እንደ ሚዲያ አስተያየቶችን መቀበል እንጂ የሰዎችን አቋም አይጫንም መብት አለው መብት የለውም ያን የማድረግ ሰዎቹ ሀሳባቸውን የመግለጽ የተሰማቸውን ስሜት እኛ እዩ ብለን ጋብዘን እነሱ ደግሞ አይተው የተሰማቸውን ስሜት የመናገር መብት አላቸው ያን እናከብራለን ደግሞ የሆኑ ሰዎች አቋም የግድ ወደ አንድ ጉዳይም መምጣት የለበትም የሚል የኔ ግል አቋም አለኝ ወጣም ወረደም ግን በእኔ የደረሱኝ ኮመንቶች በጣም ብዙ ናቸው በአንተ በኩል ያ መውጣቱ የለወጠው ያመጣው ነገር ካለ ብዬ ነው ያመጣው ብዙ ነገር አለ ለራሴም የገረመኝ ያው እንዳልኩ ረዥም ጊዜ በጣም ዝም ብዬ በራሴ ዛቢያ ውስጥ ብቻ ስለኖርኮኝ በጣም ብዙ ወዳጆቼ እንግዲህ ከአሜሪካም ከኤሮፕ ከኤሽያ ሳይቀር እንግዲህ ከዩኒቨርሲቲ ጅማም ያለው የሚያውቁኝ ሳስተምር ከዛም በኋላ ባለ ብዙ ሰው ደወለ አንደኛ ገርሞኛ ሁለትያ ደግሞ አንዳንድ አጠገበ ያሉ ሰዎች ደግሞ የረሱት ነገር ነበር መሰለኝ ሜቢ ያስታወስኳቸው መሰለኝ በጣም ደስ ብሏቸው ተደስተው ብዙ የእኛ ልብ ልባችን ውስጥ የነበረን ነገር ነው የተናገርከው የሚሉ ብዙዎች አሉ እና ለእኔ በጣም ጥሩ ነው ከቶ አሁን ምሰራበት ቦታ በጣም ደስ ያላቸው ሰዎች አሉ እን ገላገልከ እንዲ እንድትል ነበረ እኛ እናቃሃለን ግን እንዲ እንድትል ነበር የምንፈልገው ያሉ ብዙዎች ናቸው ከቤተ ክነትም ደስ የተጎሉልኝ አሉ ለእኔ ቆንጆ ነው ግን እንዳልከው ሁሉም ሰው ሊደግፍ አይችልም እንኳን እንኳን እኛን ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሉ ኢየሩሳሌም አልደገፈችውም አለ በዛ ሁሉ ተአምራት በዛ ሁሉ የትምህርት የተራበ የመገበ እንኳን ተቃዋሚዎች ነበሩት ስለዚህ ምንድው በተቃዋሚዎች አንደነግጥም ጥሩ ደግሞ ጥሩ ተቃዋሚዎች አሉ ተክሌ ጥሩ ምክንያታዊ የሆኑ እነሱ ደግሞ ያስተምሯል ጥሩን ያነሱና ይሄን ጎን የሚለሉ ይሄ እኔ ማርበታል ዝም ብሎ ደግሞ በጭፍን የሚሰድባል አልገባውም መረጃ የለውም ጥላቻ ውስጡ አለ እና አንዳንድ ክርስቲያን ደግሞ ጥላቻ መፍቀድ የለብንም ለምን ሰው ዝም እና አንዳንዶች ያሳዝኑኛል ያቺ ነብስ ታሳዝነኛለች ያለምክንያት ያለመረጃ ያለ ዝም ብለው ሲሳደቡ ስታይ እና ስድብ ደግሞ የሚገርም እኔ ቅዱስ የቅዱስ ሚካኤል ደስ የሚለኝ ጥቅስ አለ በዚህ በይሁዳ መልክት ላይ እና ይሁዳ አንድ ምዕራፍ ናት ስለ ቅዱስ ሚካኤል ቆንጆ ጥቅስ አለ ያ ትንቢተ ዳንኤል ላይ በጣም እደሰታለሁ ስለ ህዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል የሚቆመው አዲስ ኪዳን ላይ ደግሞ ራሱ ገብርኤል በእግዚአብሔር ፊት የሚቆመው ገብርኤል ን ይላል ሉቃስ 19 መቆም የምትለው አቃል በደንብ ኢንተርፕሬስ ስትደረግ የመላእክትን በእግዚአብሔር ፊት ስለ እኛ እንዴት እንደሚቆሙ ያሳያልና ወዳት አለሁ ይሁዳ ደግሞ የሚገርምህ በዚህ ይሁዳ አንድ ምራፍናት ቁጥር ስምንት ላይ የመላእክት አለቃ ሚካኤል ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ጌታ ይገሥጽህ አለው እንጂ የስድብን ቃል ወይም የስድብን ፍርድ ሊናገረው አልወደደም ይ እኛ የቅዱሳን መላእክት ልጆች ነን በቅዱሳን መላእክት ጠባቂነት እናምናለን እና ኬት እንደምናመጣው ይገርምኛል ይሄ ለእኔ ፐርሰኔ ትንሽ ሰው ነው የሚሰጥቡኝ ት ችግር የለብኝም ግን ይሄ ስድብ በአባቶች ደረጃ ስትሰማው እዝ ብለ ስትሰማው ሚካኤል የስድብን ቃል ሊናገራል ወደደም ገሰጸውን መገሰጽ ትችላል በዚህ በዚህ ጉዳይ ብለ እንደገና ራ ዮሐንስ ምራፍ 13 ቁጥር አምስት ላይ ለዚህ ለዘንዶ ታላቅን ነገር ስድብን የሚናገርበት አፍ ተሰጠ ይለ ሳንሳደም መቃወም አንችልም ሀሳቡን እኮ መቃወም እንችላለን ሀሳቡን እና እኔ ዝም ብሎ ጥቂቶች ለሚሳደቡ ሰዎች ምለው አንድ ያ ክርስቲያናዊ ባህሪ ስላልሆነ ከሌሎች ጉዳዮች ጋር በተያዘ ሀሳብን በሀሳብ መሞገድ እኔ የተሳሳትኩት ነገር ካል ይሞግቱ እዚ ምጥሽ አስቀምጣቸው ኮ መሟገድ ይችላለሁ እና ለእኔ ጥሩ ኢንተርቪና ብዙዎች ሲደሰቱ ደስታው የሰው ደስታ ነው ይኔ ደስታ ብዙ ወዳጆቼ ሲደሰቱ ብዙዎች ደውለው ስነጋገር ለእኔ ደስ ብሎኝ በጣም ጥሩ በቀጥታ ባለፈው ኢንተርቪዋችን ላይ እንደ ረዘም ያለም በክፍል ሁለትም ስለነበረ ይሄኛው ክፍል ሶስት ነው ልንቀጥል ስንል ነው ይቆይ ግድ የለም ነቲንካው ይባላል በገጠር አንድ ነገር ስታድርበት ስትውልበት በስሎ ያድራል ስለዚህ ያነሳቸው ልትነግረኝ በጊዜው በተለየ ደግሞ ስለ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የቤተክርስቲያን አተካከል የታቦታት ስያሜ የስብከተ ወንጌል ይሄ ቤተክርስቲያን ስብከተ ወንጌልን የምታስፋፋበት መንገድ ነው ወይስ አሁን ያለችበት እየታጎለ ነው እኔ ያሳስበኛል ያብከነክነኛል የሚል ሀሳብህን አንስተህልኝ ግዴ ይሄን በክፍል ሶስት እንስራው ይሄኛው ለጊዜው ይውጣ በሚል ነበረ ያሳደርኩ ዛሬ ምን ቆይባቸው ሀሳቦች እነዚህ ናቸው ለምንድ ነው ምን አይተህ ነው በሚል ግን ሻይ የጠጣን ያያ በዚህ ከስቱዲዮ ቀረፃም በፊትም በኋላም ስለማገኝህ ዶክተር መስከረም ለችሳ በድምፃዊት አሁን እንኳን ዘማሪት ነው ስሟ የመጀመሪያ ወንድ ልጇን እነብሱን የማረው እሷም እግዚአብሔር ያጽናትን በግሌ እሷን በተመለከተ በጻፈችው ጽሁፍ ላይ የዶክተር መስከረም ለችሳ ደጋፊ ብቻ እንዳትለኝ አንድና ያው ነኝ የሀሳቧ አልከኝ ምን ማለት ነው እኔ እንግዲህ ዶክተሯን አላቅም አላወቃትም በአካልም ግን ሀሳቦቿን ይሰማለው ምሁራዊ ምሁራዊ አስተሳሰብ እንዳላት እረዳለሁኝ ቀላል አይደለም ሴት ልጅ እስከ ፔቺዝ ድረስ ተምራ እንደዛ ደግሞ የቤተክርስቲያን ጉዳዮች አጥንታ የቤተክርስቲያን ጉዳዮች ስታነሳ ማየት እና እዛ ላይ ብዙ ሰዎች ው ሲንጫጩ ዛሬ አንድ ነገር ተናግረ ጓዳ የሚቀር ነገር የለም ሲንጫጩ እኔም እንደ ሰው እን እንዴት በሰው ሞት የሚል ስሜት አየሁና የት ላይ ነው የጻፈችው ሶርሱ ማን ነው ብዬ በቀጥታ እሷን እሷ የጻፈችውን ነገር ለመረዳት ሞከርኩኝ ሳነብ ዶክተሯ ሰዎች እንዳሉት የሰው ሞት አላሳዘናትም እንዴት አይነት ምንም አይነት ሀሳብ አላገኘውበትም አዝናለች ደግሞ አንድ መንፈሳዊት አንድ የተማረች ሴት በሰው ሞት ነገር ልጽፋ ትችላል ሶ ማንበብ ጀመርኩኝ አርቲስቷ ወይም አሁን ዘማሪዋ እንደምታዘን ይገባኛል እኔ አጋጣሚ ያየ ለምሳሌ ይሄን ነፃን ልጅ እከታተላለሁ እግር ኳስ ስለምወድ በኋላዋ የቅዱስ ጎርጊስ ስፖርት ክለብ ውስጥ የጋሽ መንግስቱ ወርቁ ልጅ ነው እና ሲጫወት አቀዋለው ባለቤት ኳስ ሲጫወት ለቢ ለምናምን ጎርጊስ ውስጥ ወዳለሆ ቅዱስ ጎርጊስን በጣም ወደው ክለብ ነው ስለዚህ ይከታተለኛ ሲያገባ ሷን ያገባላለው ሲወልድ ዝም ብለ ለመወደው ክለብ መንግስት ወርቁ ማለት በኢትዮጵያ እግር ኳስ ውስጥ ቅዱስ ጎርቂስ ውስጥ ያው የሆነ ሌጀንድ ነው በቃ እና በዛ ምክንያት ትከታተላለፍ ፒክቸር ታያለ እንደምታዝን ይገባል እኩያዋን ልዋን ያሳደገችውን ግን ዶክተር መስከረም ምንድን ነው ያለችው ሰው ለምን ተንጫጫ እኩል ነው የተንጫጫ ኦርቶዶክሱም ሆነ እኮ አታዝኒሞ የሚላት ሰው አለ እና እንደ ቫይል ጩኸቶች ከመጮኋችን በፊት የሰዎችን ኮንቴክስት መረዳት ይገባል ሰሆን ያረኩት ምንድን ነው ያለችው ብዬ ፌስቡኳን ፈልጌ ዶክተር መስከረም ብዬ ገብቼ ሳነብ ያልተቀየረ አቋም ነው ሁለት መልስም የሰጠችበት ነገር አቋሟን አልቀየረችው ለምን መጀመሪያም አስባን የተናገረች እሷ አካዲሚሽያን አራት አምስት ጥፌዳ ያሰበች ሴት ናት አንተ አንድ ነው እያሰብክ ያለው እሷ ሶስት አራት ስቴፕ አስባለች። ሰው ደግሞ ለለቱ ለለቱ በሆነው ነገር እንደው እንዴት ኢትዮጵያዊ ባህል ምናምን ነው እያላት ያለው እኔ ደግሞ ማየው አራት ስቴ ሄዳለች ከአምስት አመት በኋላ ዶክተር መስከረም ልታመሰግናት ይችላል ነገሩ ሲገባክ ስለዚህ እሷ እያለች ያለችው አላዘነችም ተጽናንታለች ብሎ ሊጠቀሙበት ነው ነገ ደግሞ ሊሰብኩበት ነው ወይም ፕሮቴስታንት መሆን ልጅ ሞቶብህ እንኳን የምትቆምበት ነው የሚል ኢንቴንሽን አለ ነው ኢንቴንሽኑን ነው እሷ እየተጣላች ያለችው እንጂ በልጁ ሞት ማዘኑ መጽናናት ተመኝታለች ግን ኢንቴንሽኑ ምንድን ነው ሰዎች ለምን አራገቡት ስለዚህ ነገ አንድ የሳይኮሎጂ ምሳሌ አስቀምጣለች ወልዳ ጎበዝ ሰራተኛ አባላለሁ ብላ ቢሮ እየገባች መጨረሻ ላይ ግን ያቺ ሴትዮ ምን ብላ ነበር መምከር የጀመረችው እኔን አትምሰሉኝ እኔ ተጎድቻለሁ ነው እና ዘሪቱ ከልብ አላዘነችም ማለት አችልም ቃሉ አያጽናናም አይደለም ሪያሊቲ ግን አለ ዶክተር መስከረም ስለ ሪያሊቲ ነው የጻፈችው መሰበር አለ የሆነ ነገርን ይዘ እባላለሁ ብለ ማድረግና ሪያሊቲ ይለያል ስለዚህ ዶክተር መስከረም እኔ ስለ ሪያሊቲ ነው የጻፈችው መጽሐፍ ቅዱስ ኢየሱስም አለቀሰ ይሌለ እንዴ በአላዛር ሞት ስለዚህ አላለቀሰችም ጌታ እንዲያርጓታል ሚለው ኢንቴንሽን ነገ ላይ ምን ያመጣል ነው ስለዚህ ሲመጣ ብዙ ሰዎች ሀ ብላ ነበር ሊሉ ይችላል እና የአንዳንድ ሰዎች ሀሳብ ለቱኑ አትገነዘቡ እንጂ ለእኔ እስማማለ ያልኩ አላዘነችም የሚል ኮንቴክስት የለው ናት እንዴ ሴት ናት አላቅም ልጅናትም ትሆናል እንዴት ነው የማታዝነው ግን ኢንቴንሽኗ ለምን ሊጠቀሙበት ፈለጉ ምን ለማለት ነው ብላ ስላስቀመጠች አንዳንድ ሰው ዛሬ አትረዳው አልፎ የምትረዳው ሰዋለና ለመረዳት መሞከር ጥሩ ነው ኮንቴክስቶችን ማየት ጥሩ ነው ለማለት ነው ኢንቴንሽኑ ማለት ዘሪቱ ምናልባት በልጇ ቀብሩ ላይ ነው ንግግር ያደረገች ስንብት ሽኝቱ ላይ ከዛ በፊት የማስታመሙ ጊዜ ነብሱም ሲወጣ መሞቱም ሲታቅ አለ ያ ጊዜ አዝናለች አልቅሳለች ከዛ በኋላ የመጨረሻው ሽኝት ላይ ለታዳሚውም ደግሞም በዚህ ህይወት ላለፉ ሊያጽናኗት ለመጡትም እኔ እንደተጽናናውት እናንተ ተጽናኑ ነው ያስተላለፈችው መልክት በሰው ሞት በልጅ ሞት የተጽናናችን ቆይ ሀዘንተኛ ሁሉ ወደ ልቅሶ ቤት መሄደው ምን ሊያደርግ ስለዚህ ተጽናንታ የጠበቀችን ሴት ላይ አስተያየት መስጠት ምናገባት ዶክተር መስከረም ነው አንዱ ክርክር ሁለተኛ በነሱ አውድ የሞተንም የተወለደንም ማስተማሪ አድርገው ቢቀጥሉ መብትስ አይደለም ወይ የፕሮቴስታንትን የሀዘን መጽናኛ አውድን በኦርቶዶክስ አይን እያዩ መተቸትስ ተገቢ ነው ወይ ሀሳቤን ካገኘ እኔ አግኝቻሃለሁ ይሄ የኦርቶዶክስ የመሆን ፕሮቴስታንት የመሆን ሳይሆን ሪያሊቲ ነው የሰውንትን ነው ሪያሊቲ ነው ምል ምንድን ነው ሰዎች አየ እ ስንት አሁን ለቅሶ ነበርብኝ በጣም የተጽናኑ ወንድማቸው አቶ በጣም የተጽናኑ ይሄ ይሄም እኮ የትም አለ ግን ያንን ወስደህ እነሱ እንዲህ ስለሆኑ ነው አላዘነችም ብለው ሊጠቀሙ የፈለጉ ጸሐፊያንን ነው እሷ መልስ የሰጠቻቸው ከሪያሊቲው አንውጣ ነው ይሄ የኦርቶዶክሳዊ አስተዛዘን ሀዘን ሀዘን ነው መች ሰው ሲሞት እንኳን እንደዚህ የመጀመሪያ ልጅ የልጅነት ልጅ ናተ አንድ ማቃቸው ሰዎች ሲነግሩኝ በጣም እንዳዘነች በጣም ትን እንዳለች ነው እሷ ያን ችላ ህዝቡን አጽናንታለች ጎበዝ በጣም ጎበዝናት ግን ሌሎች ፀሐፊያን እኛ እንዲነን ብለው ሊኮሩበት እኛ እንዲነን ብለው ሊመጻደቁበት ሲሞክሩ ነው ብዬ ማምኖ ዶክተር ተነስታ እንዲህ አይነቱ መመጻደቅ አያዋጣም ካላዘነችም ውሸት ነው በደንብ ማዘን አለባት ደግሞ እርግጠኛ በደንብ ታዝናለች እና ዶክተሯ ይሄንን ነው ያለችው ብዬ ነው እኔ የምገነዘበው እንጂ ሌላ አይደለም ምክንያቱም ሊመጻደቁበት ፈልገዋል የሆነ ካታጎሪ ውስጥ ይዘው ሊገቡት ፈልገዋል ያንን ነው እሷ ልክ አደለም ያታርጉት ምንም እንዳላዘነች አድርጋ ምክንያቱም ከዛ በኋላ የተጻፉትን ኮሜንቶቹን አየዋቸው ምንም እሷ ከምትለው ጋር እሷ እሷን ተረዷታል መሰለኝ ስለዚህ እሷ የሰጠችው ጽሁፍ ለዘሪቱ ሳይሆን የዘሪቱን ንግግር ወስደው ማስተማሪያ ሊያረጉት ለመጡት ነው ነው እንደ የጻፈችውን በተወሰነ ለአንብበው የእኛ ሀገር ቆርጭ ነው ሙሉውን በተወሰነ ማንተም ስለገለጽከው ወደ መጨረሻ አጠቃላይ ያሷ ጨመቅ ስለጻፈችው የእኛ ሀገር ጴንጤዎች ግን ይህን አይነት ወይም ሌላ ተቀራራቢ ልማድ በጌታ ስም ሊሞክሩት እንደሚችሉ ምንም ጥርጥር የለኝም የዛሬ አስርና ሀያ ዓመት በደንብ ስንበለጽግ እንዲህ በወለዱ በሁለተኛው ቀን በመንፈስ ቅዱስ ኃይል የጠነከሩ ጴንጤ እናቶችን እናያለን ብዬ ገምታለሁ ያንን ባህል ለማስተዋወቅ ደግሞ ያው ጴንጤውም ኦርቶዶክሱም የሚያውቃት አንዲት ሴት ተመርጣ ይህን ድራማ ትተውልንናለች ብዬ ገምታለሁ በተቻለ መጠን በቅርቡ ለጌታ ብላ ዘፈን የተዎች ብትሆንም ይመረጣል አይደል እንትን ይሄ ዲያሎግ ስታደርገው የጻፈችበት መንገድ ይህ እንግዲህ ዘፈናቸውን ቀርቶ ዙፋናቸውን ጥለው ከነሰራዊታቸው ሰራዊታቸው ስለ ክርስቶስ ፍቅር የመነኑ በርካታ የሀገር ውስጥና የውጭ ሀገር ቅዱሳን ነገስታትን ታሪክ በየቀኑ በስንክ ሳር ሲነበብላቸው የሚሰሙ ኦርቶዶክሳውያንን ለማስደመም እንደሚሆን ይታመናል ኦርቶዶክሳውያንም በኢትዮጵያዊ ጨዋነት አብረው ይደመማሉ ተብሎ ይታሰባል አብሮነትን ለማቆየት ከዚያም ይህች ሴትዮ በወለደች በሁለተኛው ቀን እንዴት ለጌታ በመድረክ ላይ መዝለል እንደምትችል ታሳየናለች መንፈስ ቅዱስ አራሲቱን እንዲህ በመድረክ ያዘልላል ትለናለች ጌታን ለማመስገን ሁኔታዎች አያግዱንም ትለናለች ጓደኞቿም በየሚዲያው እየተቀባበሉ አዎ ኢየሱስ ያድናል ኢየሱስ ይችላል ለኢየሱስ ይህም ያንስበታል ጌታን በአንቺ ውስጥ አይተነዋል ጌታን በአስቸጋሪ ሁኔታ ውስጥ እንኳን ቢሆን ማምለክ እንደሚቻል ተረድተናል ይሏታል ኦርቶዶክሶችም አረባክሽ አርፈሽተኝ እንዳትሰበሪ ወገብሽን ጠግኝ አናትሽን ቅቤ ተቀቢ ይሏታል አራሲቷን ማለት ነው ወገብን የሚጠግን ጌታ ነው ብንሰበር የሚጠግነን እርሱ እንደሆነ የእግዚአብሔር ቃል ይናገራል ሆሴ 61 ትለናለች አንቺ የማርያም አራስነሽ አትዝለይ ይሏታል ማናት ደግሞ ማርያም ምንድን ነው ደግሞ አራስ ይላሉ ጓደኞቿ አንዲት እናት ወንድ ከወለደች ለአርባ ቀን ሴት ከወለደች ደግሞ ለ ቀን ድረስ አራስ ናት ይሏቸዋል በአካችሁ ዝንበሉ እርሱ ኦርቶዶክስ የፈጠረችው የባህል ቅራቅንቦና ከውተት ነው ከገድልና ድግምታችሁ ውስጥ አውጥታችሁ ነው የምታወሩት ይላሉ ኦርቶዶክሶቹም መጽሐፈ ኩፋሌ ላይ አዳም በተፈጠረ በአርባ ቀኑ ሔዋን በተፈጠረች በሰማያ ቀኑ ገነት ገቡ ይላል ይሏቸዋል መጽሐፈ ኩፋሌ ደግሞ ምንድን ነው እኛ ወንጌላውያን አማኞች 66ቱን ብቻ ነው የምንቀበለው ይላሉ መልሰው ኦርቶዶክሶቹም በሉ እንግዲህ መዝለል ከፈለጋችሁ ዝለሉ ለነገሩ በየአዳራሹ የሚያዘልላችሁ መንፈስ ነው እንዲህ የሚያደርጋችሁ ይላሉ ጴንጤዎች እናንተ ለዘመናት የግርልና የስንክሳር ኮተት ስታነቡ መጽሐፍ ቅዱስን አንብባችሁ ስለማታውቁ እኮ ነው የመንፈስ ቅዱስን አሰራር እስከ ዛሬ ያልገባችሁ ቢገባችሁም አኑሮ ገና ያልተወለደው ልጅ በእናቱ ማፀን በመንፈስ ቅዱስ መዝለሉን ታነቡ ነበረ ለነገሩ ሁሌ ታውሩታላችሁ ግን በልማድ ስለምታነቡ አይገባችሁም አምናችሁም አላመናችሁም መንፈስ ቅዱስ በሁለት ቀን ያዘልላል ይችላል አወ ይችላል ማንም የማያደርገውን በማድረግ አስደንቀሃለሁ ይላል የእግዚአብሔር ቃል እያለ ጽሁፉ ይቀጥላል በሌላ ጽሁፍም ጽፈዋለች ስለዚህ እነሱ የተጠቀሰው ለምሳሌ መጽሐፈ ሲራኬ የተጠቀሰው ለዘሪቱ 6 ነው እነሱ እንደሚሉት እንደ መብት አይታይም ወይ ነው እኔ አንተ ሀሳብ እንድጨምርበት እንጂ የዶክተር መስከረም ለችሳ ሀሳብ የአንተ ሀሳብ የየግላችሁ ነው የኔ ሆኖ አይደለም ምንድን ነው አሁንም ዶክተሩ አሁን ስታነብልኝ እያለችው ያለው ምንድን ጌታችን ኢየሱስ ክርስቶስ ለምሳሌ አምላክ ነኝ ብሎ እለቱን ተጸንሶ እለቱን ተወልዶ እለቱን ሰላሳ 0 ዓመት ሞልቶት እለቱን ተሰቅሏል እንደ ሰው ነው ያደገው የሰው ሥራ አጠብቆ አደል ያደገው ዘጠኝ ወር በመቤታችን ማህፀን ውስጥ ከዛስ እንደ ህፃን ልጅ አድጓል መጽሐፍ ቅዱስ ያው የሚነግረን ተወለደ ቤተ መቅደስ ይዛው እንደሄደች ከዛ ሊገርዙት ሲሉ ስምዖን ታቅፎ ያለው ነገር ከዛ መጥቶ የሚነግረን የ12 ዓመት ብላቴና ሆኖ ወደ መቅደስ ሲወጡ ይለ ከዛ ደግሞ 30 ዓመቱ ላይ ነው የሚመጣው መሀል ላይ ብዙ ስቶሪዎች አሉ ብዙ ስቶሪዎች አሉ እና ጌታ ቀስ በቀስ ነው ያደገው አንደኛ በነገር ሁሉ እንደኛ የተፈተነ አይደለም አይራብም ነበር ይራባል ይጠማል እግዚአብሔር ኢቭን ይሄን ዓለም ሊያድን ሲፈልግ በሰው ስርዓት ነው ስለዚህ እነዚህም ሰዎች እንዳለችው ወልዳ በሁለተኛው ቀን መንፈስ ቅዱስ አጽንቶኛል ብላ ብትዘል ልዝለል ብትል ነገ ትሰበራለች ነው እያለች ያለችው ምክንያቱም መንፈስ ቅዱስ የሚሰራው በሰው ስርዓት በቃ መታረስ ካለባት መታረስ አለባት የሚያሳዝን ነገር ሪያሊቲ ነው ያሳዝናታል ያ ማለት ደረት መምታት ፀጉር መንጨት እንደ አሕዛብ እየወደቁ መነሳት አይደለም ግን ነገርኩ ኢየሱስም አለቀሰ ይ አለማዘን አችልም ደሞም አዝናለች እንደሰማት በጣም እና አሁንም የዶክተር መስከረም ትምህርት ነው ከሰው ስርዓት ወታችሁ ሌላ ካልቸር አምጥታችሁ ነገ ከነጎዲያ ልታስገቡ እሷ ራሷ ብትናገረው ይሄን ደስ ይለኛል ሌላም ጥናት ከጀርባ ይሄን ለማለት ያስቻላት ሌሎች መረጃዎች ይኖሯታል እናችን ሴት ምናደንቃት ነገ ነው ዛሬ ማንም ቢሰጥባት ነገ ነው የምታደንቃት ነገ ነው ማደንቃት ስል ፕሮቴስታንቱ አለም አይደለም ኦርቶዶክሱ አለም ነገ ነው ለካ ዶክተር ያለችው ይላል ከአምስት ዓመት ከአራት ዓመት በኋላ እና እኔ ሁሉ ነገር በሰው ስርዓት ነው የሚሆነው በሁለት ቀን ተነስተ ልዝለል ብለ እንትን አትልም የሁለት ቀን አራት ከዛ ጌታ አዘለላት መንፈስ ቅዱስ ጠገናት ነው ይጠግናል መንፈስ ቅዱስ በሰው ስርዓት ውስጥ ነው ስራ የሚሰራ ለማለት ነው ይህን ኮንቴክስት መረዳት አለብን የቅድስት አርሴማ ሀገር አርሜንያ ነው የአርሜንያ ኦርቶዶክስ ለኢትዮጵያ ኦርቶዶክስ እህት ናት እህቱን ማየት ለናፈቀ ሲምባትራብል ወደ አርሜንያና ሩሲያ ጉዞ አዘጋጅቷል የቤተ ክርስቲያን አለቱ የቅዱስ ጴጥሮስ መንበር የመሰረታት የሩሲያ ኦርቶዶክስ ድንቅ ቅዱሳት ቦታዎችና ገዳማትን ጨምሮ በሴንት ፒተርስበርግ አቤቱ ጥበብ የተሞላበት አስተዳደርን ስጠው እያለች ለመሪዋ ስትጸልይ ንጉሷ ቭላዲሚር ፑቲንም ከማር ጭምቅ የተሠራ ጧፍ ለኩሰው አሜን ይሁንልኝ በሚሉባት ቤተ መቅደስ የማር እስከ ጧፍ ታሪክን እናያለን ወደ አርሜንያ ተሻግረን ቅድስ ጣርሴማ ሰማዕትነት በተቀበለችበት ሀገር አጽሟን በክብር ባረፈበት ገዳም ለማስቀደስና ከምልጃዋ ምልጃ ለማግኘት መርሃ ግብር ተይዟል በጉዞው ላይ ጸጋና በረከት የሞላባቸው ታላላቅ አባቶች ይገኛሉ ከነሐሴ 17 እስከ ነሐሴ 30 በዚህ ዓመት ለዝርዝሩ ይደውሉ 0988383838 በአማራጭ 0116262222 ሲምባ ትራቭል ከዘወትር አጋሩ ከሀገር ምሰሶ ማገሩ ከስታር አሊያንስ ሜምበሩ ከኢትዮጵያ አየር መንገድ ጋር በመተባበር ወደ አንተ ሀሳቦች እንምጣ የቤተ ክርስቲያን አተካከል አሁን ያለው የድርብ ታቦታት ስያሜ ከዚህ ጋር ተያይዞ የፈውስ የተአምራት ደግሞ የስብከተ ወንጌል እነዚህ እነዚህ ሁሉ በጣም ይከነክኑኛል ልክም አይደሉም አልከኝ መስተካከል መታረም መታከል ደግሞ መቀጠልም ያለባቸው ጉዳዮች አሉ ያልከኝ አለና ምን ማለት ነው የትኛው ነው የሚቀጥለው የትኛው ነው የማይቀጥለው ምን ማለት ነው የቆየ ሺህ ዓመታትን ያስቆጠረ ስርዓት ያላት ቤተክርስቲያን የቱጋኑ አሁን እንደ ችግር ያየኸውና ቢሆን ብለህ ምትመክረው ጥሩ ጥያቄ ነው ነው ይሄ መጠንቀቅ ያስፈልጋል አንዳንድ ቃላት ላይ ይሄ ሺህ ዓመት የኖረችውን ቤተክርስቲያን መቀየር መለወጣል ማንንኛና ነው ቤተክርስቲያን መሴት በመንፈስ ቅዱስ የተመሰረተች በክርስቶስ ደም የጸናች ቤተክርስቲያንን ልቀይር ነው ጀመሪያ ራስን መቀየር ነው የሚያስፈልገው ግን አንዳንድ የሰው ነገሮች በዘመናት ውስጥ ሰዎች ራሳቸውን ሀሳብ ይጨምራሉ የሚጨምሩት ነገሮች ደግሞ ቀስ እያሉ ችግር ይፈጥራል ውሸት ተደጋግሞ ሲነገር እውነት ይሆናል የሆነ ጊዜና እንደዚህ አይነት አሰራሮች እንዳይኖሩ ጥንቃቄ ይፈልጋል ይሄ እኔ ሀሳብ ብቻ ሳይሆን ብዙዎች ይስማሙበታል ብዬ የማስበው ነው አሁን ለምሳሌ ከቤተ ክርስቲያን አተካከል ጋራ የሚነሱ እንትኖች አሉ አንዳንድ ቦታ ወር ውስጥ አስር ንቅስ የምታይባቸው ቤተክርስቲያኖች አሉ ምንድነው ዛሬ ይሄ ይነግሳል ዛሬ ይሄ እዛ ጋር የቅዱስ ገብርኤል ቤተክርስቲያን እያለ እንጂ አንድ ኪሎ ሜትር ላይ ደግሞ ያን ይተክላሉ እና አሁን እዚህ ላይም ስትራቴጂክ የሆነ አካሄድ መሄድ ያስፈልጋል ገንዘብ ያስገኛል የሚል ፍላጎቶች ቤተክርስቲያንን መትከል ወይም ደግሞ በሆነ ታቦስን መጥራት የለብንም መቼስ ቤተክርስቲያን የሚሰራው የክርስቶስ ደም የነጠበበት ቦታ ላይ ይሄ ማንም ሰው ሊጠራጠር የሚገባው የክርስቶስ ደም የነጠበበት ቦታ ላይ የክርስቶስ ስጋና ደም የሚፈተድባት ቤተክርስቲያን ይሰራል ይሄ እውነት እያለ ግን አሁን የምናየው ነገር ምንድን ነው የሚያስደነግጡ ነገሮች አሉ ተደራራቢ ታቦቶችን ማስገባት ምን ነው ስትላቸው በጀርባ አይ የከሌታቦ ከሆነ ብር የሚያመጣ ገንዘብ እኛ ከዚህ መውጣት መቻል አለብን ከዚህ መውጣት መቻል አለብን እኔ መጀመሪያ ይሄ ቤተክርስቲያን የሚለውን ቃል እንዳወራ ፈቀድልኝ ተክሊ ቤተ ክርስቲያን ሁለት ቃል አደለ ቤት ቤተ እና የክርስቲያኖች ቤት ማደሪያ ብለን ምን ተረጉመው ነው ይሄ ብፁ አቡነ ጎርጎሪዎስ የጻፉት የቤተክርስቲያን ታሪክ ምን ይላሉ ብፁነታቸው ይ በሰዋስውም በሰዋስው አወጣት ቤተ ክርስቲያን በሚስጥርም ሶስት አይነት አወጣት አለው ይላል ይህን በደብ መረዳት አለብን ስንከራከል ሶስት አይነት አወጣጣለሁ ስሙ ይሄ ማለት እንደ ኮንቴክስቱ ቃሉ መተርጎም አለበት የመጀመሪያው የክርስቲያኖች ቤት የክርስቲያኖች መኖሪያ ክርስቲያኖች የሚሰበሰቡበት ቦታ ቤተ ክርስቲያን ይባላል ይላሉ እውነታቸውን ነው ለምሳሌ ቅዱስ ጳውሎስ ለመንፈስ ቅዱስ ልጁ ለጢሞቴዎስ በአንዲያ ጢሞቴዎስ ምራፍ 3 ቁጥር 15 ላይ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ ጽፍልሃል በእግዚአብሔር ማደሪያ ቤት ውስጥ እንዴት መኖር እንደሚገባ እንዲህ አይነት ብዙ ጥቅሶች ማንሳት እንችላለን የክርስቲያኖች መሰብሰቢያ ቤተ ክርስቲያን ይባላል ይሄ እንግዲህ ከብሉኪዳን የመጣ ለያይቆብ ቃል በዛች መላእክት ሲወጡባት ሲወርዱባት ያያት መሰላል እዚች ቦታ ላይ ቤቴ ትሰራለች መስዋዕት ይቀርባል ያሉ ያይቆብን መስዋዕት ያቀረበባት ያቺ ቦታ ቤቴል ቤቴል ማለት የእግዚአብሔር ቤት ማለት ከዛ በኋላም እስራኤል በድንኳን ታቦቱን ይዘው የኖሩባት ያ ቤተ መቅደስ አደል ሚባል እንደውም ሙሴ ምን ይላል እግዚአብሔርን የሚፈልግ ሁሉ ከከተማ ይውጣ ወደ ውጭ ወዳለ ወደ ድንኳኑ ወደ መገናኛው ድንኳን ይውጣ ይላል ስሙ ራሱ ተመልከተው የመገናኛው ድንኳን ማናማ የሚገናኙበት እግዚአብሔርና ሰዎች የመገናኛው ድንኳን እና ብዙ ጊዜ መገናኛውን ድንኳን የሚተክሉት ከከተማ እያወጡ ነው ኦሪት ዘጻትን እና ዛሬም ብዙ አብያተ ክርስቲያናት ከከተማ ውጭ ተራራ ላይ እንደዚህ ሲተከሉ ስታይ ያ መንፈስ እንዳለ ይገባልና። እግዚአብሔርን የሚፈልግ ሰው የሚሄድበት የእግዚአብሔር ታቦት ያለበት ራሱ እግዚአብሔር የሚገርም ለሙሴ ፍላቱን ሲሰጠው ታቦቱን ስራ ሲለው ይሄ ሁለት መላእክት ክንፋቸውን ዘርግተው ይላል ዘርግተው እንደ ዶሮ ይለውና በሁለቱ በኪሩቤል በሁለቱ ኪሩቤል መካከል ተገልጫ እናግረሃለሁ ይለዋል የእግዚአብሔር መገለጫ ነው እንግዲህ ስንት ዓመት በድንኳን ኖረ ከዛ ሰሎሞን መጣ የእግዚአብሔርን ቤተ መቅደስ ኢየሩሳሌም አይተነዋል የሰለሞን ቤተ መቅደስ ያም ቤተ መቅደስ ሰለሞን አበጅቶ ሰራ እግዚአብሔር ደግሞ በዚህ ቦታ ለሚጸለይ ጸሎት ጆሮቼም አይኖቼም ይሰማሉ ብሎ ለሰለሞን ቃል ኪዳን ገባለት አይተ ከሆነ ሶስቱ ህፃናት እነ ዳንኤል ታስረው ሲጸልዩ ወደ ምስራቅ ነበር የሚጸልት ወደ ቤተ መቅደሱ ወደዛን ለምን እግዚአብሔር አናግርሃለሁ ብሎታል በዚህ ቦታ ለሚጸለ የጸሎት አይኖቼም ጆሮቼም ይሰማል ይላል እንዲህ ያል ብዙ መጥቀስ እንችላለን ወደ አዲስ ኪዳን እንደሞ ስትመጣ አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ያን ቤተ መቅደስ በአባቴ ቤት እሆን ዘንድ እንዲገባኝ አታውቁምን ይላል አደል ዮሐንስ ወንጌል ምራፍ ሁለት ላይ የአባቴን ቤት የንግድ ቤት አደረጋችሁት የቤት ቅናት ይበላኛል እንዴ ታዲያ ከሌለ ከፈረሰ የምን ቅናት ነው የሚበላው የቤት ቅናት ይበላኛል እንደገና ሉቃሶንጌል ላይ ደግሞ ወደ ቤተ መቅደስ ይዘውት ወጡ እሱ በቤተ መቅደስ ገልጾ ሲናገር ሲያስተምር የሶስት ቀን መንገድ ከተጓዙ በኋላ ጠባቂ ዮሴፍና መቤታችን ዞር ሲሉ ጌታ የለም ተመልሶ ሄዱ ስንፈልግህ አሉት በአባቴ ቤት ሆን ዘንድ እንዲገባኝ አታውቁምን ይላል ጌታ ራሱ የአባቴ ቤት ካለው እንደገና ደግሞ ዳዊት ያለውን የቤት ቅናት ይበላኛል የሚለውን ይዞ የአባቴን ቤት ነጋዴዎች ዋሻ ረጋችሁት ካለ ወደ ሐዋርያት ደግሞ ቅብብሎሽ አድል ከጌታ ወደ ሐዋርያት የሐዋርያት ሶስት ላይና ሌሎችም የሐዋርያት መጽሐፍ ላይ ስታይ በጸሎት ሰዓት እነ ጴጥሮስ ዮሐንስ እነ ያይቆ ወደ ቤተ መቅደስ ስታይ ይሄ ትሬንድ እንዴት እንደቀጠለ ቤተ መቅደስ ስለዚህ የክርስቲያኖች መሰብሰቢያ በእርግጥ በብሉኪዳን የነበረው ቤተ መቅደስ ሙኩራቡና አሁን በአዲስ ኪዳን ያለው አንድ አይደለም በብሉ ኪዳን የሚቀርበው የበጎች የጠቦቶች ደም ነበረ አሁን የክርስቶስ ስጋና ደም ይቀርብበታል ስለዚህ አንዱ ቤተ ክርስቲያን ስንል ክርስቲያኖች የሚሰበሰቡበት የሚጽናኑበት ስጋው ደሙ የሚቀበሉበት የሚጸልዩበት ቦታ ቤተ መቅደስ አንደኛው ልል ነው ሁለት እዛም አቡነ ጎርጎሬስ እንደሚያስቀምጡት በክርስቶስ ያመኑ የተጠመቁ ቅዱስ ስጋውን ክቡር ደሙን የተቀበሉ አማኞች ቤተ ይባላሉ። አሁን ክርክር ሲከራከር ሰው አይኔ ነኝ እግዚአብሔር ቤተ መቅደስ ሲለው ይሄኛው ደግሞ ካላወቀ እንዴት ቤተ መቅደስማ ነው ቤተ ነው ዘይቤውን ኮንቴክስቱን ማየት ያስፈልጋል ስለዚህ ሁለተኛው ክርስቲያኖች የእግዚአብሔር ማደሪያ ታቦቶች ናቸው ቤተ መቅደሶች ናቸው ተመልከት ቅዱስ ጳውሎስ ለቆሮንቶስ በጻፈው መልክቱ አንድ ቆሮንቶስ 3 16 ላይ የእግዚአብሔር ቤተ መቅደሶች ናቸው ይላል ስለዚህ ይሄ ሰውነታችንም በሲሚንቶ በሊሾ በድንጋይ ያልተሰራ በክርስቶስ ደም የተሰራ የእግዚአብሔር ቤተ መቅደስ ነው ይሄ በደም መታወቅ አለበት ሶስተኛ ደግሞ የክርስቲያኖች አንድነት የክርስቲያኖች ህብረት ደግሞ ቤተክርስቲያን ይባላል ለምሳሌ በዚህ በማቴዎስ ወንጌል ምዕራብ 18 ቁጥር 15 ላይ ወንድም ቢበድልህ መጀመሪያ አንተና እሱ ብቻችሁ ሆናችሁ ውቀሰው አንተም ባይሰማ ሁለት ሶስት ሰዎች ውቀ ውቀሰው እነሱም ባይሰማ ግን ለቤተ ክርስቲያን ንገራት ይላል አሁን ይሄ ለህንፃው አይደለም ለአንድ ግለሰብም አይደለም ለቤተ ክርስቲያን ንገራት ሲል ለጉባኤው ለጉባኤው ንገር ባይሰማ እንዳረመኔና እንደቀራጭ ይሆንልን እንደገና ቅዱስ ጴጥሮስም በዚህ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 11 ላይ ከእናንተ ጋር ተመርጣ በባቢሎን ያለች ቤተ ክርስቲያን ልጄ ማርቆስም ሰላምታ ያቀርባል ሲል በባቢሎን ያለ የክርስቲያኖች አንድነት ስለዚህ እንዳሉት በዘይቤም በአነጋገርም ቤተ ክርስቲያን በሶስት ከፍለን እናያለን አሁን ምንድን ነው ቅድም ያነሳው ጥያቄ ቤተ ክርስቲያን የሚተከለው የክርስቶስ ደን በነጠበበት ቦታ ላይ ይሄ ኦርቶዶክሳዊ እምነት ነው ከዛ በኋላ ቤተክርስቲያን ከተከልን በኋላ ደግሞ እንደምታቀው በቅዱሳን ስም ይጠራ ተከክልን ጥንታን አብያተ ክርስቲያናት ከ16 ሁመት ኩለ ዘመን በኋላ የተነሱትን አይደለም ጥንታን የምንላቸው አብያተ ክርስቲያናት በሙሉ ካያቸው በቅዱሳን ስም ቤተክርስቲያን ይጠራል እስራኤል ሀገር የግሪኮች የቅዱስ ጎርጊስን ቤተክርስቲያን አይተናል የሩሲያ የማርያም መቅደላዊትን ቤተክርስቲያን አይተናል በሌሎችም ቅዱሳን መላእክት ስም ለምሳሌ ይሄ ቸርች ኦፍ አናውንሴሽን ቅዱስ ገብርኤል ለጌታ ለመቤታችን ያበሰረበት ቦታ ላይ የቅዱስ ገብርኤል ቤተክርስቲያን አለ የቅዱስ ዮሴፍን ቤተክርስቲያን ይነታል ዮሴፍ ይኖርበት በነበረው ቦታ ላይ የቅዱስ ዮሴፍ ቤተክርስቲያን የቀደሙት አማኞች በቅዱሳን ስም በመላእክት ስም ቤተ ክርስቲያን መሰየም ያለ ነው በተለይ ትንቢተ ኢሳያስ ምዕራፍ 56 ቁጥር አራት ላይ ማየት ትችላል ኢሳያስ 564 አራት ላይ እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝን ነገር ስለሚመርጡ ቃል ኪዳኔን ስለሚይዙ ጃንደረቦቼ እንዲህ ይላል በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ የማይጠፋ የዘላለም መሰጣቸዋለ ይላል ትሬንዱን ኤው ይሄ አፖስትሊክ ፋዘርስ የምንላቸው ወደ ነሱ ሲተላለፍ የነበረ ትሬንድ ነው ይሄ ስለዚህ ዛሬ ላይ መተህ ለምን በቅዱሳን ስም ለምን በመላእክት ስም ተሰየመ ማለት አትችልም አንተ ትሬንድን ለሺህ ዓመታት እስከ 16ድተኛው መቶ ክፍለ ዘመን የነበረን 15 መቶ ክፍለ ዘመን ሙሉ የነበረን እውነት አንስተ ትጥላለህ ያላለ ግን በነገራችን ላይ የሚሉ ስላሉ በቅዱሳን ስም መሰየሙ ግራ የሚገባቸው ሰዎች አሉ ግን ለነገሩ በፓስተሮቹ ስም የሚጠሩ ቤተክርስቲያኖች ል እንትን ቸርች እንትን ቸርች እንትን ቸርች እና ይህን ያነሳው ለምንድን ነው ከወንዶችና ከሴቶች ልጆች ይልቅ የሚበልጥ ስምሰጣቸዋል ይላል ሁለት ትሬንዱ በመጀመሪያው መቶ ዘመን ከዛም በኋላ ይሄ ትሬንድ አለ ኢቭን አይተ ከሆነ ኢየሩሳሌም የሌሎች ከኛ ቤተክርስቲያን ከኦርቶዶክስ ቤተክርስቲያን ውጭ የመቅደሱን አሰራር አይተዋል ሁሉም ሁሉም ምን አላቸው ቅድስቱ አለ ከዛ በኋላ መቅደሱ አለ ቅኔ ማህሌቱ አለ ሁሉም እንደዚህ አላቸው ሰው ዝም ብሎ አደራሽ አደለም አሁን የኢትዮጵያ ቤተክርስቲያን ሚሄድ ሩሲያ ኦርቶዶክስ ሚሄድ ኮፕቲኮቹ ጋር ሚሄድ ሌሎች ካቶሊኮቹ ጋር ሚሄድ ይሄ በኦሪት የነበረው ስርዓት አለ ይኸው ከዛ አይተ ከሆነ ደግሞ በቅዱሳን ስዕሎች ማስጌጥ በመላእክት ስዕል ማስጌጥ ለነገሩ ጠይቡ ሰለሞንን ቤተ መቅደሱን ሰርቶ ሲጨርስ በኪሩቤል ስዕል አስጌጠው ይላል ይሄ ዝም ብለ የምትወው ነገር አደለም ለምን ነው ከዛ ከብሉ ኪዳን ጀምሮ አዲስ ኪዳን የነበሩ አማኞችም ያደረጉት እውነት ስለሆነ ይሄ ሁሉ እውነት አለ ይሄ የምንቀይረው እውነት አይደለም የመጽሐፍ ቅዱስ እውነት ነው ትውፊት ነው የአባቶች ትምህርት ነው ግን አሁን እኛ ቤተ ክርስቲያን ተከል እንደ ነጋዴ የሚያዋጣኝ ማን ነው የማንን ታቦት ብተክል ነው ብለ መርካቶ እንዳለ ነጋዴ ገንዘብ የሚያስገኘው ብለ ማድረግ አግባብ አይደለም ክርስቲያን ባህሪም አይደለም እኔ አሁን ቅዱስ ያሬድ አይንክ አዲስ አበባ ውስጥ ሰፈሪ ወደዛ ነው ወደ መስቀል ፍላወር እዛ ብቻ ያለ ይመስለኛል እኔ ሌላ ቦታ ቅዱስ ያሬድ ካለ ከተሳሳት ቋላቅ ማረመኝ መቼስ የቅዱስ ያሬድ ውለታ ለኢትዮጵያ ቤተክርስቲያን ሙዚቃ ትምህርት እሱ በአለማውያን የሰጡት ስያሜ እሱ ነው እኔ በእውነት ነው ምል ቅዱስ ያሬት ብዙ ነገር ነው እኔ ያን ያህል እንትን አደለሁ ከኔ በላይ አንተ ካደክበትም ማህበረሰብ እዛ ጎንደርም ከሰሜኑ ክልል የቅዱስ ያሬድን ነገር መረዳት ይቻላል ደግሞ ባነበብኩት መጠን ቅዱስ ያሬድ ኢትዮጵያ ቤተክርስቲያን አፏን ከፍታ እንድታዜም በሰከንድ በደቂቃ በቀን በሳምንት በወር በሲዝን አደል የሰራው ቀለሙን ዜማውን እና እኔ ቅዱስ ያሬድ ውለታ ይሄ ሁሉ ሰው እንጀራ የሚበላው በቅዱስ ያሬድ እሱ በሰራው ዜማ አይደል እሱ በሰራው ቀለም አይደለ እና የቅዱስ ያሬድን ምንድ ለምንድ ነው አንድ ቦታ ቅዱስ ያሬድን እንትን አስገቡ ስል ከኔ ስም ጋር አያያዝ ከስሜ ጋር አያያዝ ነ ሁሉ አዝን ከዛ እንትና እኔ እዛ አካባቢ ስለሌለን ለደቡብ አካባቢ ስለሌለ እንደው ይሄ ሲሆን የቅዱስ ያሬድን እግዚአብሔር በጣም መታወስ አለበት በጣም እውነቴን ነው ምል እና ለምንድ ነው አንድ ቦታ ቅዱስ ያሬድን የምናየው ስሙ ለምን አይጠቅ ከወንዶችና እና ከሴቶች ማይጠፋ በእርግጥ አይጠፋ ማህሌቱ ምኑ ሰዓታቱ ምን ውስጥ ቅዱስ ያሬዳል ሚካኤል ቤተክርስቲያንም የያሬድ ድርሰትና ንትን ይላል ምንድ ቅድም ያበላል ተብሎ አልከኝ ምን ማለት ነው ይሄ በደንብ እንዲብራራፍ አይ ነው መሰላ ርይ እውነት እኮ ነሁም ለማስኮጣሳይ መታረም ስላለብን ነው ምክንያቱም ለምሳሌ ሰዎቻችንም ላይ መስራት አለብን ይ የሚሰጡትቅዱስ የገብርኤል ከሆነ ይለል ስለዚህ በየ ቦታው ዳግማዊ ቁልቢ የሚል ታያል ዳግማዊ እንደዚህ ኢንቴንሽኑ ምንድን ነው እኛ ከዚህ መውጣ በጣም ቤተክርስቲያን በኋላመንፈሳነው ሁሉም አሁን ገባኝ ልትለኝ የፈለግከው ሀሳብ ለምሳሌ አሁን እንደንትን ብዙ አባቶችም ይህን ወጥተው አይወሩትም ግን ኦፍ ሪከርድ ሲያወሩ ይሰማሉ ያወራሉ የሆነ ቦታ ላይ መዳን ያለን ቤተክርስቲያን ላይ አርሴማ ከዛ ቤተክርስቲያኑ በቅድስት አርሴማ ስም ይጠራል ስህተትም ልነግርህ ነው እሺ ንገረኝ እና ምንድን ነው ይሄ ስል ቅዱሳን ታዲያ ጻድቅ የሆኑት ሰማይት የሆኑት በክርስቶስ ነው ለምሳሌ አርሴማ በስድስት ነው የምትውለው አሁን በስድስት በስድስት የኢየሱስ በዓል ነው ነው አደለ በስድስት አሁን አብዛኛውን እንደ ወጣቱን የተወሰነ ብጠይቅ አርሴማ ነው የሚልህ ኦኬ ኢየሱስ ተሸፈነ አርሴማ ገነነች ልክ ጊዮርጊስ ነገሰ ኢየሱስ ኮሰሰ ሲባል እንደነበረው የሆነ ጊዜ እንደዛ ሲባል ሰማ ነበረ አሁን ደግሞ እንደዛ ሆነ ተብሎ ጥያቄ ሲነሳ መምህራኑ ብዙ የቤተክርስቲያን መምህራኖች የኦርቶዶክስ ሲሉት የሚሰማው ኖ አርሴማ ኮ የማንሙሽራ ናት ክርስቶስ ራሱ እኮ ያነገሳት በአርሴማ ቀን እኮ ገድሉ ታምራቱ እንዲውም የክርስቶስ አዳኝነትና ለክርስቶስ መሆን ምን መሆን ማለት ማሳያዋ ው አርሴማ ናት ማለት ነው እንጂ የኢየሱስን ቀምታ አርሴማ መንገሱ አይደለም የሚል ትርጉም ይሰጣሉ ከዛ ሰው ደግሞ እንትን ይፈልግ ይሄ ማሳያ ቢያንስ ክርስቶስን መሆን ባይችል ኢየሱስን መሆን ባይችል አርሴማ መሆንን ይፍጨረጨራል ነው ሲያስተምሩ ምሰመው ምን ችግር አለው ይሄ ነው ይኔ ጥያቄ መጀመሪያ ሁለት ነገር እኔ አቡነ ብፁ አቡነ ገብርኤል በረከታቸው ይደርብን አርፈዋል ዲላ አቡነ ገብሮ መፈስቅዱስ ቤተክርስቲያን አቡነ ገብረስ ቅዱስ ነው የምንለው ከልጅነት ማቀው ግን ስላሴ ደግሞ በደባላለ በጣም ነው የተቆጡት ስላሴ እያለ ደባሉ አቡነ ገብረ መንፈስ ቅዱስ ናቸው እና ለምን በስላሴ ስም ነው መጠራት ያለበት መዳን ያለምና አርሴማ ካሉ መጠራት ያለበት በመዳን ያለም ስ እንግዲህ እነዚህ አባቶች ናቸው ማስማት አለብን ይሄ የአቡነ ገብረ መንፈስ ቅዱስን ገድል እንትን ማለት አይደለም ሌላ ነገር ማለት አይደለም ሊሉም ስለማይችሉ በጣም የማስታውሰው እና እማምንበትም በማን ነው መጠራት ያለበት በሚል እና ይሄ መጠንቀቅ ይፈልጋል ሁለት ቅድም ያልከኝ ቅዱስ ታርሴማ መቼስ ቅዱሳን የምንላቸው ተጋድሏቸው መጀመሪያ እግዚአብሔር ነው የመረጣቸው ክብራቸው ክርስቶስ ነው ያለ ክርስቶስ ክብር የላቸው አደም የቅዱስ ጎርጊስ ምንም ያንኳሰሰው ክርስቶስ የለም ያከበረው ክርስቶስ ነው ያለው የቅዱስ ጎርጊስን ጽናት ስታ ያጸናው ማን ነው ክርስቶስም ማመን ነው ያጸናው አደልኝ ሌላ ምን ያጸነዋል ያጸናት ምሳሌ እንድትሆን ያረጋት ያመነችው ክርስቶስ ነገር ግን በስድስት ምንድን ነው ስትል እንዳልከው ሰው ክርስቶስ መኖሩንም የጌታ በዓል መሆኑን እማያቅሰው ካለ ይሄ ያስተማሪዎች ችግር ምንም እንኳን ስለ ቅድስ ታርሴማ ስንናገር ለክርስቶስ ብላ ነው ብንልም የሚለው መግለጫ እኔ አስማሚ ነው ብዬ አላምነ የክርስቶስ አንዳ የክርስቶስ በወር አንድ ቀን የምታስበው አይደለም ሁሌ ፊት ላይ ስለ የምትናገረው የምታስበው ህይወት ነው ቅዱሳኑ ለክርስቶስ ያደረጉት ተጋድሎ ደግሞ ለእኛ ምሳሌ ነው ያጸናናል ስለዚህ እኔ አይ ችግር የለውም ማለት እንትተን ሰዎቻችን ስለ ክርስቶስ ማወቅ በሚገባቸው መጠን እንዲያውቁ ማድረግ የቤተ ክርስቲያን ስራ ነው ምክንያቱም ያለ ክርስቶስ ቤተክርስቲያን የለችም ያለ ክርስቶስ ቅዱሳን የሉ ራሷ ክርስቶስ ነው በክርስቶስ ደም ነው ቤተክርስቲያን ይሄን አንኳሶ አታቅም ሰባኪው አንኳሶት ሊሆን ይችላል ወይ ምእመኑ ባለው የመረዳት ችግር አሳንሶት ሊሆን ይችላል እዚህ ለድርድር አይቀርም ቱም ያለ ክርስቶስ ምንድን ነው ክርስቶስን ሲሰብኩ ነው ደቀ መዛሙር ክርስቲያን የተባሉት እና ይሄ ጥንቃቄ ይፈልጋል መልስ በአግባቡ እንደነ ብፁ አቡነ ገብርኤል መስጠት እንጂ አይ ምን ችግር አለው እያለ ጭራሹኑ ክርስቶስን የማያቅ ትውልድ ስለዚህ ቅድስት አርሴማ ገድሏ ያ ሁሉ የተቀበለችው ነገር ለክርስቶስ ሙሽራናት እውነታቸውን ለትምህርታችን ተጽፏል ተጋድለዋል ገድላቸው ይጻፋል ገድል ለምን ሰው እንደሚጨቃጨቅ አይገርመኝም የሐዋርያ ስራ ገድል ነው አይደል የሐዋርያት ገድል ቅዱስ ጴጥሮስ ይህን ያይቆብ በኢየሩሳሌም አንገቱ ተሰየፈ ገድል እኮ ማለት ሌላ ነገር አይደለም መጽሐፍ አስቴር ገድል አይደለም ገድል ነው ዳንኤል አንበሶ ገድል እኮ ማለት ተጋደሉ ነው መጋደላቸው ደግሞ ለክርስቶስ ስለዚህ እኔ መልስ መስጠት በአግባቡ እንጂ ምን ችግር አለው ምን ችግር አለው ብዙ ችግር ያመጣል ምን ችግር አለው አርሴማ ከተነሳሽ የጌታን በደም ማንሳት እንዲ የለም ማንሳት አዳኝነቱን ማንሳት ያስፈልጋል ህይወትነቱን ማንሳት ያስፈልጋል ስለኛ የቆረሰውን ስጋውን ያፈሰሰውን ደሙን ማንሳት ያስፈልጋል ደግሞ በደረጃቸው ደሞ የቅዱሳን ክብር የቅዱሳን ተጋድሎ መነሳት አለበት ነው ዋናው ግን ቅድም ያልኩ ምንድነው የንግድ ሀሳብ መምጣት የለብንም ኔታቦት ሰክላይ ይሄ አንዳንድ ዘመነኞች አሉ አደል እንዴ የሆነ ስም አንድ ሰሞን በጣም ሲጠራ ታየዋል አደለ ከዛ ደግሞ የሆነ ሰሞን የዛ ዛድቅ ስም አይጠራም ከዛ ደግሞ ሌላ ፋሽን ይዘውብ ይመጣሉ ምን ማለት ነው እግዚአብሔር እኮ በዘመናት ሁሉ ይሰራል የቅዱሳን ምልጃ የቅዱሳን ረዴት በዘመናት ይሰራል በአንድ ወቅት ከላ ወጣ ትዚ አንድ ሰማሆን ጎርጎሪዎስ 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 ይላል ሰው እኛ ማስተማር አለብን ጎርጎሪዎስ የሚባሉ አባት ጻድቅ ቃል ኪዳን የተሰጣቸው ከሆነ ሁሌ ይሰራሉ አንድ ሰሞን ይህን የሚያደረገው ማን ነው ገንዘብ መስራት የሚፈልገው አጥማቂውን የሆነ ነገር መስራት የሚፈልገው አንድ ባህታዊ ሊሆን ይችላል ስለዚህ መምህራን ቤተክርስቲያን አዋቂዎች አሉ ማጽዳት አለብን ክሊን ማድረግ አለብን ያለዛ ለጠላት መጠቀሚያ ነው የምታረገው ለማለት አይተናታል አደለ መጻጎ የተፈወሰባትን ያቺ የጸበል ስፍራ መላእክት መቶ ያናውጧታል ቀድሞ የገባ ይፈወሳል እግዚአብሔር ስራ ይሰራ የማይታየው የእግዚአብሔር ጸጋ በሚታይ ነገር ይሰጣል በመስቀል መስቀሉ እናየዋለን የማይታየው የእግዚአብሔር በረከትና ፈውስ በመስቀሉ ይተላለፋል ጸበሉን እናየዋለን የማይታየው የእግዚአብሔር ጸጋ በጸበል ውስጥ በውሃ ውስጥ ሆኖ ያርፋል የእኔ ጥያቄ ምን መሰለ ሁሉም ቦታ ቃል ኪዳን ግን አንዲ ቅድም ያልከው ሰዎቹ ቀዳሾቹ የቀዳሾቹ እኮ ቅድስና የቀዳሾቹ ለእግዚአብሔር መገዛት ያን ቦታ እኮ ስለተሰሚ ያደረገዋል ቀዳሾቹ ደግሞ ወይም አገልጋዮቹ ደግሞ ሲያረክሱት እግዚአብሔር ደግሞ ዝም ይላል ስለዚህ ያን ቦታ ከፍም የምናደረገው ቦታው ቦታ ነው የእግዚአብሔር ስራ የሚገለጥበት ሆኖ አገልጋዮቹ ግን የሚፈጥሩት ነገር አለ ነው ሁለት እግዚአብሔር ለማስተማር የሚያረጋቸው የራሱ ስራዎች አሉ እነዚህ የተባሉት ገዳሞች እኔ አንድ ሰሞን ተነስተው የእኔ ጥያቄ አይከስሙም ነው የሚከስም ነገር የለም ከከሰመ ከእግዚአብሔር አይደለም ይቀጣይ ነው ጻጥቃኔ ማርያም ይሄው አለች ከዛ ዘመን ጀምሮ እስካሁን ብዙዎች የተፈወሱበት ብዙዎች ሄዳ ክብሮ ማርያም ከነክብሮ አለች እንጦጦ ማርያም ከነ ክብሮ አለች ይሄ እኔ አንድ ሰማን የሆነ ሰው ይመጣ ይላል ከዛ ሰው ጉርፍ ይላል ከዛ ዘመ በኋላ ደግሞ ያ ቦታ ባዶን ይቀራል ግን የሆነ ሰው ነገር ተጠቅሞ ዞር ብሏል እሱ አይነቱን መጠንቀቅ አለብን ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን ይቀይራል ነው የሚለው እና ኮንሲስተንሲ ሊኖር ይገባል ዛሬ የፈውሰኝ ቦታ እዛ ላይ የፈለቀ ጸበል ካለ ከአስር ዓመትም በኋላ የፈውሰኛል ምክንያቱም የእኔ እምነት አንድ ቦታው ላይ ያለው የሚጸልዩ ሰው ወሳኝነት አለው ለማለት ቅድም በያበላል ታቦቶች በድርብ ታቦታት ምሳሌዎችን አንስተ በደንብ አላብራራልኝ ለምሳሌ የሚያበሉ ታቦታት እነማን እነማን እየተባሉ ነው አሁን የሚተከሉት ድርብም ራሱ የሚደረጉት እኔ አንድ ቦታ ላይ እስከ አራት ታቦት አቃለሁ ለምሳሌ ቤተክርስቲያን ኮተቤ ገብርኤል ይባላል የሆነ አካባቢ አራዳ ጊዮርጊስ አለ መርካቶ ራጉኤል አለ ያሬድ ቅድም የጠራኸው አለ ቦሌ መዳን ያለም አለ ጊዮርጊስ በሚነግስበት እለት ገብርኤል ቤተክርስቲያን በድርብ ታቦቱን ይዞ ያወጣል ስለዚህ ምእመናኑ እንዳይደክሙ እዛ ድረስ ከምትሄዱ በሚል የተደረገ የአገልግሎት አይነት ነው ወይስ እዛ ሄዳው ለስለት ለምን ሰተውት የሚመጡትን እዚሁኛ ለ ብለን እናስቀረው ነው የትኛው ነው ያበላል ስትል የመጣልኝ ሀሳብ ምን ለምሳሌ ቅዱስ ያሬድን ከየትማ ጫፍ እዚ ቅዱስ ያሬድ መስቀል ድረስ ከመምጣት ብለው ለምን አያረጉት ሌላም ቦታ ያማ ለቅርበት የሚደረግ ነገር ትክክልም ግን ሁሉም እንደዚያ ያደርጋለ ሂሳብ የሚሰሩ የሉም አይ እዚ ጋር ቅዱስ ገብርኤል ቢደረብ ህዝቡ የወደዋል ቅዱስ ገብርኤልን ይመጣል ገንዘብ ይሰጥ ከዚህ ኢንቴንሽን መሆን የለበትም አርሴማን ብደርብ ሰው አርሴማን ይወዳል ክርስቶስ ሰምራን ይወዳል ብለው ሂሳብ የሚሰሩ አሉ ይረፉ ልክ አይደለም እንጂ ለቅርበት ከሆነ ትክክል ነው ቅዱስ ያሬድንም እኮ ከስኛ አዲስ አበባ ጫፍ ይመጣ አላለ ምን ችግር አንድ ቤላይግን ድርብ እስከ ስንት ነው የሚፈቀደው እሱን ኤግዛክት አላቀም ስርአተ ቤተክርስቲያን ድርብስ ይቻላል አሁ ስለሚቻል አደለ ከድሮ ጀምሮ አለ ግን በደም ስርዓተ ቤተክርስቲያን ማየት ይፈልጋል እስከ ስንት የሚለው እኔ ግን ምንድነው ዝም ብሎ ማን ብቻ ሰው ስለፈለገ መሆን የለበትም በቀደም ያልኳል ሴንትራላይዝድ የሆነ እንትን አድሚኒስትሬሽን ቤተክርስቲያን ያስፈልጋታል ነገሮች በቅዱስ ሲኖዶስ እንዲታዩ በሀገረ ስብከት እንዲታዩ ወርዶ በወረዳ ሊቀ ካህናትና የካህናት ጉባኤ እንዲታይ እንጂ አንዱ ህልማየው ስላለ አንድ ሰው መቶ እንደውሄ ካልተደረገ እኔ ችላለው ስላለ አይሁን ነው አሰራራችን ስትራክቸርድ መሆን አለበት አሰራራችን በጥናት ይሄን ብናረግ ብለን መሆን አለበት የሚል አቋማል ያለዛ ብትንትን ያሉ ነገሮች ይመጣሉ ሰርገጎቦች ይገባሉ ያው ይሄ እንግዲህ አንዱ ይሄን ስጋትህን ይሄ ችግር መቀረፍ አለበት የሚለውን ሀሳብ ሴንትራላይዝ ያልከው ያስተዳደር ሰዎች እንዳሉ ሆነው አንዱ ደግሞ ስብከተ ወንጌል ነው አደለ በስብከተ ወንጌል ደግሞ እኔ በጣም ብዙ ምን ሲባል ሰማለሁ በልዩ ጉባኤ የሆነ ስብከተ ወንጌል ፕሮግራም ሲዘጋጅ ልክ እንደሆነ ኮንሰርት የሚገኘውን ዘማሪ የሚገኘውን ሰባኪ ፎቶ ቤተክርስቲያኑ ላይ ከፊት ለፊቱ ከመቤተክርስቲያኑ ከቅጽረ ግቢው መግቢያ ላይ ተደርጎ ወይም በየቦታውም ሊለጠፍ ይችላል በየታክሲው ማድመቅ ከዛ ሰው ማንም ብሎ እንዲሄድ ያን ሰባኪ ያን ዘማሪ ተከትሎ እንዲሄድ እንዲህ አይነት ሰዎችን መከተል ደግሞ በተለየ ደግሞ በፊቱ ጊዜ በተሃድሶ እንቅስቃሴ ጊዜ የነበጋሻው የፈጠረው አንዱ ትልቁ ችግር ያው ስሙ ይጠቀሳል ልባ ደንግጥ ስሙ ተነሳ የነሱ እጥፍ ማለት የሚፈጥረው ነገር አለ ስለዚህ የስብከተ ወንጌል አሰጣጥና የስብከተ ወንጌል አጠራር የጉባኤ አካሄዶቻችንም አንዱ መጤን ያለበት ነው ሲሉ ሰማለሁ ያንተን ፈልጌ ነው ዚጋ አዎ በጣም መጤን አለበት ባለፈው ለማንሳት ሞክር ያለው እንግዲህ ቤተክርስቲያን ዋና መሰረታዊ ነገሩ ስብከተ ወንጌል አደለ መስበካ መንግስት ሰማይ ያቀርባለች ቅዳሴ ላይ የምንሰማው ቃል ክርስቶስ ያደረገው ቀጥሎ ደግሞ ሐዋርያትም ተቀብለው መንግስት ሰማያት ቀርባለች ግቡ አባቶች ሊቃውን አሁንም መደረግ ያለበት መንግስት ሰማያት ቀርባለች ንስሐ ግቡ ነው ከዚህ ወደ ኋላ ማለት የለብን ሰዎች የእግዚአብሔርን ቃል መስማት አለባቸው እንደውም ከሌላው ዘመን በጣም በተለየ መልኩ የእግዚአብሔር ቃል የክርስቶስ ወንጌል መሰበካ አለበት ጌታ ራሱ ኮ ለሐዋርያቱ ከፀሐይ መግቢያ እስከ ፀሐይ መውጫ በእጃቸው ላከው ነው የሚለው እና ገና ያልደረሰበት ቦታ አለ ማዳረስ አለብን ግን አሁን የምናየው ነገር እኔ ትንሽ እንትን ይለኝ ዝም ብዬ አንዳንድ ቅማታ እገባ ወይ ስጢፋኖስ ለሰፈር ይቀርብኛል የሆነ ቦሌ መዳነት በጣም ትንሽ ሰዎች ምናምን ሆነው ሲማሩ አያለሁኝ ከዛ ብዙ ሰባኪያን እንዳሉ አቃለው ኢትዮጵያ ቤተክርስቲያን ውስጥ የግድ ንክስ መሆን አለበት ወራይ በኦል በአል መሆን አለበት እና ትንሽ አሰራራችንን ማየት አለብን ማየት አለብን በኋላ ብዙ ጨምራሉ ይሄ ፎቶ መለጠፍ እንዳልከው ያ እኛ ፎቶዎች ይለጠፉ ነበር ከዛም በፊት ነበር እኛ እነዚህም አሁን ምትላቸው ልጆች ሳይመጡም እኮ ሲዳሙ አካባቢ ዲላ ይርጋ ጨፌ ብትል አዋሳ ብዙ ጉባኤ እናዘጋጀ እንለጥፋል ድሮም ነበረ እንግዲህ ልክ ነው ልክ አይደለም ልክም ነው ለእኔ ልክም አይደለም ለምመሰለ ልክም ነው ስል ሰው መጥራት አለብ ይሄ ማርኬቲንግ ኮንሰፕት ቤተክርስቲያን ውስጥ የሚገባል ይሄ አንዱ ከማርኬቲንግ አንድ ሚክስ ነው ፕሮሞሽናል ሚክስ የምንለው እና ባነር አድቨርታይዝመንት ቤተክርስቲያን አሁን ሶሻል ሚዲያ አድቨርታይዝመንት ትጠቀማለች ሶሻል ሚዲያ ጉባኤ አለ ያው ሰው የሚፈልገው ሰው አለ እከላይ መጣር ስትለው የሚመጣው ሰው እና ዝም ብሎ ኖርማሊ ደግሞ ሰው መጥቶ የሚመጣው ሰው አንድ አይደለም ስለዚህ የሰውም ሳይኮሎጂ ስለሆነ ኮምፕሊትሊ በቃ ልክ አይደለም መለጠፉ ወደሚልም ኮንክሉዥን አልገባም ሰው መጥራት ስላለብ ግን ያው ደስ የሚለው ነገር ያኔ እኛ ስናደረገው ትልቅ ተቃውሞ ነበር አሁን ደግሞ የተቃወሙን ሰዎች ፊት ለጥፎ ሲያደረጉት ሳይ ምንድን ነበር ኢንቴንሽኑ ላሉ አዳራሽ ጉባኤኛ እናደረግ ነበረ አሁን በየሆቴሉ ጉባኤዎች ሲደረጉ ያለሁኝ ወይ ምንጭ ምን ነበረ ላለሁኝ እና መጠንቀቅ አለብን ልክ አደለም ብለው ነው አብዝቶ እንዶ ጌጥ ማብዛት ጌጠኛ መሆን ምናምን ሆነ ብዙም እንትን ስሜት አይሰጥም ስለዚህ ግን በአግባቡ ማርኬቲንግን መጠቀም በአግባቡ የፕሮሞሽን ሚክሶችን መጠቀም ይገባል ብዬ አምና ያለ ሰው አይመጣም ድሮን ቢሆን እኮ ነበሩ ድሮኔ ወደዚህ ወደ ሲዳሞ ጉባኤ ስናዘጋጅ ነቀሲስ ደጀኔ ሽፈራው ነቀሲስ ሰሎሞ ሙሉ እነሱን ስንጠራ የሚመጣ ሰው ከዛም በኋላ ደግሞ ከነሱም በኋላ ይመጡ የነበሩ ሰባኪያንት ከላይ መጣ ስንል እንደ ጉባኤ አዘጋጅ የሚመጣልን ህዝብ አለ ለዛ ፐርፐዝ መጠቀምና ሰዎችን መሳብ አንድ ነገር ሆኖ ግን ሰዎች ወደ ሰባኪው እንዲያዩና ሰባኪው ብቻ ሲኖር እንዲመጡ ማድረግ ሌላ የተለየ ችግር ይፈጥራል ሌላው እኔ ጉባኤዎቹ የሰርክ ጉባኤ በጣም እያሳስበኛል አቡነ ገብርኤል የሰርክ ጉባኤ ልደታ የጀመር ነው እኛን ብሎ አንድ ቀን ይነግሩኛል እንዴት ሰርክ ጉባኤ ኢትዮጵያ ውስጥ እንደተጀመረ ራሴ ቁጭ ብዬ ልደታ ሄጄ ይላሉ በጣም ይገርመኛል ተስፋፍቶ ነበር በጣም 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 ወራዊ ሳይሆን የዛ ቤተክርስቲያን በዓል ሳይሆን ሰኞ በምርከሌ ስጢፋኖስ አለ ማክሰኞ ሮብዚ አለ ከሌ አለ ብሎ ሰው ራሱ የሚገርምሽ ሃይቤት ቤት አይድም ቢዚ ነው እና እሰማ ነበር ዛሬ እኮ መምህር እንዲህ ብሎ ሰበከ አሁን ያ ሰው የምታየው መቼ ነው ወራዊ ምሳሌ የገብርኤል ቤተክርስቲያን ከሆነ በ19 ሚካኤል ከሆነ በ12 ሌላው ቀን ስቴት ጉባኤው ዝም ይላል ወይም ደግሞ ቅድም ያልከው ልዩ ጉባኤ ብሎ ለሶስት ቀን ካልተዘጋጀ ከዚህ መውጣት አለብን የሚል እምነት አለ ያሉት አመቶቹ ተከፍለው ገባ የሰባኪዎቻችን ዝርዝር እናስም በደንብ ተለይቶ ማ መች የትኛው ዞን ላይ የትኛው ክፍለ ሀገር የትኛው አጥቢያ ላይ ሄዶ ይሰብካል ተብሎ ከአንድ ሴንትራላይዝድ ከሆነ ኮማንድ ትእዛዝ እየወጣ እኩል ካልተደረሱ ዛሬ ጥሩ ነው የምትለው መምህር አታገኘው አያገኙት ምን ነው ስትል አይ እሱን ለመጥራት አንችልም እሻ አይለንም ወይ አበል የለንም ምናምን ይለዋል እንደዚያ አይደለም እኛ ከዛ በላይ ሰው ያስፈልገዋል ገንዘብ የሚያበራየውን በሬ አፉን አትሰረው ነው የሚለው ግን ደግሞ እኔ እሱን ለማግኘት አበል ምደራደር ከሆነ እሱን ለማግኘት እሱን በሚያቀሰው ነው እንደዚህ አይደለም ሴንትራላይዝድ የሆነ አሰራር ምለሆነ ይሄንን ነው ከዛ በኋላ መውረድ አለበት አንድ ማዕቀፍ አለኮ ያለው ስብከተ ወንጌል የሚባለው አካል ግን የኢትዮጵያ ቤተክርስቲያን ሰባኪዎችን በሙሉ ስብስብ አድርጎ አቅፎ ይዞ እኩል ክፍልፍል አድርጎ ያዳርሳቸው ሰባኪዎች ውስጥ ፈቃደኛ ናቸው ለመድረስ ስለዚህ ጉባኤዎቻችንን በጣም ማየት አለብን ብዬ ስለማምነው በጣም ጥሩ ነው ከዚህ ጋር ተያይዞ ቅድምም በእርግጥ ከታቦታቱ አተካከል ጋር ከጸበለው ከፈውስ እዚህ ጋር ተያይዞ የሚነሳ በቤተክርስቲያን አሰተኛ አጥማቂ የትክክለኛ አጥማቂ የሚል ጭቅጭቅ አለ እሱ ላይ ሀሳብህን ብትሰጠ የብዬ ነው እንግዲህ ትክክለኛ አደለም ባይ እኛ እኳ አደለም አንድን ሰው ትክክለኛ ነው ትክክለኛ ከስራው ከስራቸው ታውቋቸዋላችሁ ነው የሚባለው ማንም አጥማቂ ከስራው ነው የሚታወቀው ይሄንን ይል ይሄንን እንትን ማኔጅ የምናደረግበት ከስራው ማለት ስራው ነዋ ፍሬው ነዋ ፍሬው ምንድን ነው የመንፈስ ቅዱስ ፍሬዎች የታወቁ ናቸው የአጥማቂ ለምሳሌ በጣም ታዋቂ አጥማቂ የሚባሉት መላከ መንክራት መምህር ግርማ ወንድሙ ናቸው የእሳቸው ፍሬ ለአንተ ምንድን ነው እኔ በቅርብ አላቅ ሁለት ነገር ግን ሰማል አንድ በጣም በቅርብ የማቀው ሰው እንደ ሳቸው ጋር ጋሄጅ የተፈውሰ በጣም የሚወዳቸው ትልቅ ሰው አቃል ሌሎች ደግሞ በተቃራኒ አይ አልዳንም እንደው ለዕለቱ ጮሆን እንጂ ሚሉ አቃል ነው አባት ላይ ምንም ነገር ለማለት አንድ ሰው በደ ማወቅ ይፈልጋል ግን ማዝ ነው እዚህ የሆኑ አባቶች እሳቸውን አጉዘው እንዳይደርሱ አጥቢያዬ አገር ስብከት ወይም በሲኖዶስ የሆኑ ነገር ይጻፍባቸዋል አያለ ሌሎች ጳጳሳት ደግሞ እነሱ ባሉበት ሀገረ ስብከትና አጥቢያ ጠርተው ያሰብኳቸዋል መመናኑን እኮ ግራ የሚያጋቡት ዲሲሽን ሜከሮች እኮ ናቸው እንደ ቤተ ክርስቲያን ጠርተ መርምረ በእኛ አባት ላይ ያገኘኸው ነገር ካለ ቅድም እንዳል ፍሬያቸውን አይተ ትምህርታቸውን አይተ ከቤተ ክርስቲያን ስርዓት ይወጣውን እኮ ማወቅ ቀላ ግን የሚፈልግ ሰው ይጠቀምባቸዋል። አንዳንዴ እሳቸው ሲመጡ ብዙ ህዝብ ይመጣል ብዙ ከመጣ ገንዘብ ይሰጣል ምን ቸገረ የሚላል ከዚህ ቤተክርስቲያንና መሪዎቿ መውጣት አለባቸው የከሌን የምንጠራው ብር ስለሚያመጣ አይደለም የከላይን የምንጠራው መንፈሳዊ ስጦታ ካለው መንፈሳዊ ፈውስ መንፈሳዊ ትምህርት ስለሚሰጠን ነው እና እኔ በግሌ ብዙ እውቀት ስለሌለኝ የሰማውትም ከሰው ስለሆነ እንዲ ናቸዋለም ግን የሚቀበሏቸው አባቶች አሉ ከጀርባቸው ቁጭ ብሎ እሳቸውን እያሰበኩ እያስጠመቁ በኩራት ቁጭ የሚሉ ጳጳሳት አሉ እንዳይደርሱብን ደግሞ ብለው በቋሚ ሲኖዶስ ወይ በምን ደግሞ ደብዳቤ የሚጽፍባቸው አለ ለምን እንደዚህ ኮንትሮቨርሽ እንፈጥራለን በደንብ መርምረን ለምን እንትን አንሰጥም ስለዚህ እኔ ምእመኑ መንቃት አለበት አባቶችም ለምእመኑ መምህራንም ትክክለኛውን አቅጣጫ ካላሳዩ አንዱ ይነሳል የሚበላውን ይበላል ይጠፋል ከዛ ደግሞ ሌላ ይተካል እሱም ያን ያረጋል ይሄ መመናኑን ያዳክማል ነው ስለዚህ በሳቸው ላይ እንደዚህ ነው ማለት አልችል እኔ ፕራዮሪቲ የምሰጠው ኦርቶዶክስ ክርስቲያንነቴ ነው ከሀገር ኢትዮጵያ የምትባለው ለእኔ ሁለተኛ ጉ የጀመሪያ ክርስትና የመጀመሪያ ኦርቶዶክስ ምክንያቱም ያመንኩት የተማርኩት በልጅነቴ ያደግኩት የሰማሁት ዛሬ ያለኝን ማንነት መረጋጋት ሰላም የሰጠኝ መንገድ ስለዚህ ኢትዮጵያ ቤተ የመጀመሪያ ጉዳይ ኢትዮጵያ ቤተክርስቲያን በቃ ትልቅና ትልቅ ሆና እንዴት መውጣት ትችላለ ይሄን ደግሞ ለማድረግ ልጆቿን አለ። ልጆቹ መምጣት አለ ልጁ መነጋገር መቻል አለበት ሁሉም እዛና እዚህ ነው ያለው አየ ያን እኛም ሞኮ በደም ስናገለግል ግሩፕ አለ የነሱ የነዚ ይሄ መሰበር አለበት ይሄ መሰበር እንደ ያሪኮ ግን መፍረስ አለበት አንተ እኔ አይሁዳዊ ሲሆን አንተ አይሁዳዊ ስትሆን ሳምራዊ ከምሆን አለችው በቃ ይሄ የሳምራውያን ግርግዳ መፍረስ አለበት ጸብ መፍረስ አለበት እንዴት አንድ ሆንን በቃ ቅድም ያልኩ እንዴ ማአት እኳ አሉ ተበትነው እኮ አጥቢያ ላይ ቁጭ ብለው እኮ ነው ስለዚህ እንደ ቤተ ክርስቲያን ትልቅ የ20 የ ዓመት የ 2 ዓመት ፕላን ይፈልጋል አንድ ይሄ ነው መሰብሰብ መቻል መምጣት አለባቸው ቤተ ክህነት ይህን ማድረግ ወደ ሰፊ አባቶች መሆንና ማሰብ ፕላን ማለት ቲንኪንግ ነው ማሰብ መቻል ነው ቀድመ ነገን ማሰብ መቻል ይፈልጋል አንደኛ ይሄ መሰረታዊ ጉዳይ ነው ልጆች ተበትነዋል ብዬ አንዳንዶች በፖለቲካ ነገር ተነካክተው ዝም ብለዋል በፍጹም ሁሉም ያስፈልጋሉ አይ ቤተክርስቲያን አንድ አካል ናት አንድ አካል ብዙ ብልቶች አሉት አይደለ እጅ አለ አይን አለ አንዲቷ ቤተክርስቲያን ብዙ በመዝሙር የሚችሉ ቅዳሴ የሚችሉ ሰዓታት የሚችሉ መስበክ የሚችሉ ቁጭ ብለው የወንበር ትምህርት የሚያስተምሩ ይህን ሁሉ አንድ ላይ የማድረግ አንድ ላይ የመስራት ከአንድ ማዕከል የሚወርድ ትዛዝ የመስራት ባህል ማዳበር አለብን እና ሁሉም መውጣት አለበት ቅድሚያ ለእኔ ምንም አደለም ፖለቲካ ቅድሚያ ቅድሚያ ኦርቶዶክሳዊ ክርስቲያን ነው ሁለተኛ ጉዳይ ነው ሌላው ጉዳይ ስለዚህ መስራት አለብን ሴጣን ወደ ሌላ እንዳይወስደን ብዬ ስለማምን ነው ሁለተኛ ስትራቴጂ ያስፈልጋል አሁን ጉባኤ ላይ ምን ችግር አለ መሰለ ተክል የሆነ ቦታ አዳም ጸበለስ በልቶ ስል አንዱ አይጭ ይላል ስለ አዳም አለ ሱ ሰምቶ ጨርሷል እሱ ከሌላ ፓርት እንድጀምርለት ይፈልጋል አንዱ የጉባኤዎች መዳከም ይሄ ነው ስለዚህ በስትራቴጂ ማሰብ አለብን ለዚህ ኔ በጣም እማደንቃቸው ሰዎች አሉ ለምሳሌ ቦላ መዳን ያለም ቀሴ ሰለሞን ሙልጌታ ሲያስተምሩ ህፃናት አሉ ህፃናት እና ያ ህፃናት ጉባኤ በቅርብም አቅ ስለነበር ድሮ በድሜ በድሜ ምን አርገውለት እሳቸው ካርኩለም ሰርተው ቴክስት ቡክ ሰርተዋል ሄደ ማየት ትችላል ቴክስት ቡኩ ደግሞ ለህፃናቱ ልክ እንደ ዓለማዊ ትምህርቱ የሚቀባ ምን የሚል መጫወቻ ነው መጫወቻው ነው ግን የባይብል ስቶሪ ናቸው ቀሲስ ይሄንን ትዚ ላይ በጣም ሰርቶ ሄዷል አሁን እሱን ኮፒ ያረክ በመላው ዓለም አትዘራው በመላው ዓለም ትዘረዋል ይሄ ጉዳዩ የእሱ አይደለም መንፈስ ቅዱስ ረድቶት ይሄ ናቋል ባለፈው ደግሞ ዩኒቨርሲቲ ማስተምራቸው ልጆች እንማራለን መጽሐፍ የት ነው የምትማሩት ሲሉ ዲያቆን ይሄን ወጋ አሉኝ ናይስ ምን ነው የምትማሩት እንዴት ነው ሂደቱ ስል ነገሩኝ ይህን እናጠናለን ቀንም ነግረውኛል ፕላን ስታደረግ በቀንም መገደብ አለበት ኦብጀክቲቭን ጎሉን ነገሩ እሱ እንዲ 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 አድርጎ አሉ ሰው ነው አልኩ ከዛ ሌላም ደግሞ አርባ ጾም ሊገባ ከሰዎች ጋር ጾም መያዣ ላይ እንግዲህ የ28 ቀን ትምህርት ምንድ የ28 ቀን ትምህርት አልኳቸው ስራቸው ለ28 ቀን እንዲያቀን እንዲ አደራሽቶ የምትማሩት ስለው 28ቱን ቀን የጨረሰ ሰርቲፊኬት እነዚህን ልጆች ኮፒ ማድረግ መቻል ሊኖር ይችላል ይሄ ቅዱስ ጎርጊስ አራዳ ጎርጊስ ሰንበት ትምህርት ቤቱ እንደዚህ ይሄ እንዴት ነው የሚወርደው በፕላን መስራት እንደዚህ አይነቶቹን ሰዎች እንዴት ነው ምንደግፋቸው ይሄ ዝም ብሎ መጥቶ መጀመሪያ የሚሰማ አለ እሱ ዝም ብሎ ስብከ ስሰብከው ደስ ይለዋል ስዘምር ደስ ይለዋል ስንትወር ነው እንደዛ የሚሆኑ ወር ነው ወተት የምትሰጠው ቅዱስ ጳውሎስ እኮ ይላልኩ አሁን የወተት ጊዜ አልፎ የአጥንት ጊዜ መምጣት አለበት አጥንቱን መጋጥ የሚችል ክርስቲያን እንዴት ነው የምናፈራው ይሄ ይፈልጋል ተክሌ ዲቮሽን ይፈልጋል ኮሚትመንት ይፈልጋል በጀት ይፈልጋል የራስን ጥቅም መስጠት መጣልና የቤተክርስቲያን ጥቅም ማየት ይፈልጋል ስለዚህ እንደዚህ አይነት ሰዎችን ማበርታት ጠንካራ ሰንበር ትምህርቶችን እንደ አራዳ እንዳለው አይነት ኮርሶችን እንዴት ሰዎች በሚገባቸው መልኩ እንቀጥል ብለ መሄድና መምህራኖቻችንን መሰብሰብ አለብን ኢሮፕ ያሉ አሉ አልፈው ለሀገር ጉዳይ የሚቆሙ የምናውቃቸው ዲያቆናት የሉ ግን ፕራዮሪቲያችን ምን ይሁን ነው ስለሚቆጨኝ ነው መውጣት አለባቸው ለራሳቸው እየኖሩ ነው ያገለግላሉ አምናለው ያገለግላሉ ግን ለራሴ እየኖርክ ማገልገል ወይ ድሮ መጀመሪያ ዳቆን እያሉ ሁሉን ጥለው ያገለገሉበት መንገድ አለ እና እኔ በቃ ሰባኪያን አሜሪካ ያሉትም ኢሮፕ ያሉትም በቃ መምጣት አለባቸው ነዲያቁን ዳንኤል ክብረት መምጣት አለባቸው ገብተዋል መምጣት ፕራዮሪቲ መጀመሪያ ኦርቶዶክስ ክርስቲያንነቴ እና መምጣት አለባቸው በቃ ነገርኩ ምንም ሰበብ የለም ሁሉም መጀመሪያ ለዛ ወዳት አለው ለሚላት ቤተክርስቲያን ቁ ቤዛን ጊዜ ኢትዮጵያም ትሻሻላለች ልንገራት ኢትዮጵያ ቤዛን ትስተካከላለች ይሄ በሰባኪዎቹ በኩል ያነሳሁ ነው ደግሞ በምእመናኑና በወጣቱ በኩል ምን ያለው የሄዱትን መደብደብ የመጡትን ደግሞ ከፍ ከፍ ማድረግ ምን ማለት ነው በሌላ ብዙ ጊዜ የማየው ጥያቄውን ቅርጽ ላሲዘው መሰለኝ ከኦርቶዶክስ ውጭ ያሉ የሌላ እምነት መምህራን ስለ ቤተ ክርስቲያን የሆነ ነገር ሲናገሩ በጣም መፈንጠዝ ኦርቶዶክስ የነበሩ ደግሞ በሆነ አጋጣሚ ወደዛ ሲሄዱ ደግሞ በጣም ርር ትክን ማለት በሁለቱ በኩል ወጣቶች ይሄ ክርስቲያኖች ስሜታ የተለዋወጠ ስሜት አያለሁ እንዲህ አይነቱን ስሜት በምንድን ነው ማረቅ የሚቻለው ስለ አንተ ያሰው ሲናገር እንደ አዲስ ያንተን በልብ ያለን እውነት ከሰው ላይ ስትሰማው መቦረቅ መዝለል ደግሞ በአንተ በውስጥ ያለን እውነት ትቶ ደግሞ ያሰው ሲሄድ በቃ ሰማዩ ድሮ የሚደበላለቀው በመሄድ ሚጎል አለ ወይ በመምጣትስ ወይ እዛ ሆኖም ስለ ክርስቲያን በመናገር የሚጨመር አለ ወይ ይሄኛውን ሀሳብ የተወሰነ ምናልባት የኔን ያክል አይተው ከሆነ ትዝብት ካለ ብዬ የቅድስት አርሴማ ሀገር አርሜንያ ነው የአርሜንያ ኦርቶዶክስ ለኢትዮጵያ ኦርቶዶክስ እህት ናት እህቱን ማየት ለናፈቀ ሲምባትራብል ወደ አርሜንያና ሩሲያ ጉዞ አዘጋጅቷል የቤተ ክርስቲያን አለቱ የቅዱስ ጴጥሮስ መንበር የመሰረታት የሩሲያ ኦርቶዶክስ ድንቅ ቅዱሳት ቦታዎችና ገዳማትን ጨምሮ በሴንት ፒተርስበርግ አቤቱ ጥበብ የተሞላበት አስተዳደርን ስጠው እያለች ለመሪዋ ስትጸልይ ንጉሷ ቭላዲሚር ፑቲንም ከማር ጭምቅ የተሠራ ጧፍ ለኩሰው አሜን ይሁንልኝ በሚሉባት ቤተ መቅደስ የማር እስከ ጧፍ ታሪክን እናያለን ወደ አርሜንያ ተሻግረን ቅድስ ጣርሴማ ሰማዕትነት በተቀበለችበት ሀገር አጽሟን በክብር ባረፈበት ገዳም ለማስቀደስና ከምልጃዋ ምልጃ ለማግኘት መርሃ ግብር ተይዟል በጉዞው ላይ ጸጋና በረከት የሞላባቸው ታላላቅ አባቶች ይገኛሉ ከነሐሴ 17 እስከ ነሐሴ 30 በዚህ ዓመት ለዝርዝሩ ይደውሉ 0988383838 በአማራጭ 0116262222 ሲምባ ትራቭል ከዘወትር አጋሩ ከሀገር ምሰሶ ማገሩ ከስታር አሊያንስ ሜምበሩ ከኢትዮጵያ አየር መንገድ ጋር በመተባበር ረ በጣም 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 አለኝ ይሁል መሄድ አሁን አልተጀመረም አደል ከ12 ደቀ መዛሙርት መካከል ይሁዳ ሄደዋል አደል በራሱ መንገድ በቤተ ክርስቲያን ታሪክ እና አሪዮስ ሄደዋል ከቤተክርስቲያን ትምህርት የትገጡ ፈላስፎች ናቸው እና መሄድ ለእኔ ምንም እንትን አይደለም ይሄ አሁን የተጀመረ ጉዳይ አይደለም ሰዎች ይሄዳሉ ሲሄዱ ራሳቸውን ነው የሚጎዱት እኔ ምንም ነገር ኢንዲቪዋላይዝ አርጌ ነው ስለመጣ የሚጨምርልህ ነገር የለም ለይሄ ይውል ይሄ ጀማሪ አማኝ ምልክት ይፈልጋል ምልክት አሳየን አይደል ጌታን የነበረው በምልክት የሚመጣ ሰው ደግሞ አይጸናም እዛም ሌላ ምልክት ሲይ ይሄዳል ይሄ ባሸዋ ላይ የተሰራ ቤት ነው በምልክት ላይ ተሰራ ለዚህ ነው በነገረ ክርስቶስ በነገረ በሚስጥረ ጥንክር ያለ ምእመን መፍጠር መቻል አለብን ቤተክርስቲያን ታሪክ የሚያቅ እንጂ ምልክት አይቶ የመጣ ሰው እዛም ምልክት ሳ ይሄዳል ሲመጣ ፀሐይን በዚህ ጨረቃን በዚህ ይዞ እኔ የምልክት ክርስቲያኖች አሉ ይሄን የሚፈልጉ ከዚህ መውጣት አለብን የሄደ ሰው እንዳልኩ ራሱን ይጎዳል ሁለት ሌላ የሚያናድደን ፓስተር ከላይ ስለመቤታችን እንዲህ አለ ምን ይጠበስ አለ ምን የመቤታችን ክብር እሱ ቅዱስ ሉቃስ ካለው የበለጠ ይላል ተክ አባህሪያ ቆስ ካለው የበለጠ ይላል ቅዱስ ፍሬም ካለው የበለጠ ይላል ምንድን ኔ ሲለቁት ቆራርጠው እንትናዶን ምንም ለእኔ ስሜት ይ የኔ እነት ነው የኔ እነት እውነት ነው በታወቀ ነገር ተተርጉሞ ተወስኖ ተተምኖ ያወቁትን እውነት ፓስተርከሌ ከሌ ሲለው የበለጠ እውነት ይሆናል እውነት እ እውነት ነው ትልቅ እውነት የለ ትንሽ እነት የለም እውነት እውነት ነው ስለዚህ ያለው ፓስተር ያለ ብሎ ከዛ ኦርቶዶክሱ ይገባና ከስር እንትን ይላል በቃ ምናምን ይላል ወይ ተጠምቆ መምጣት በቃ በደንብ አርገ መመለስ ስለዚህ እዛ ሆኖ ፓስተር ከሌኮ ስለ መላእክት ሴንስ አይሰጠኝም ነው ሁለት ተመልሶም ስለመጣ ራሱን ነው ነው በአንተ ላይ የሚጨምረው ነገር የለም አንድ አርቲስት እዛ ሲሄድ ሆነ አንድ አርቲስት ደግሞ ይ ነገር መዝሙር ከዘመረ ሌላ የጀማሪ ክርስቲያን ጸባይ ነው እንጂ በክርስትና የጸና ሰው ሲጀመር በሰው ሜድና መምጣት በቃ እኛ ትልቅ ምልክት የክርስቶስ መስቀል ከዛ መከራ ከዛ ከክርስቶስ ሞትና ትንሣኤ በላይ ምልክት አለን ስለዚህ ለእኔ ይሄ ነገር የጀማሪ ክርስቲያን ጸባይ ስለሆነ መታገስ ጀማሪ ክርስቲያንን እንዲበቃ ማድረግ እና እንደው ዝም ብሎ ደግሞ ከላይ መጣ እያልን ለራሳችን ክብር የምናጫፍር አገልጋዮች ደግሞ አደም መግዛት እኔ ናይቱ አደለ ያኛው ሚጮ እኔ ከላይ መጥተዋል የከላይ ዛሬ በዚህ ጉባኤ ይገኛል ምናምን ምንላቸው ነገሮች አሉ እና ምን የሚፈጥረው ነገር አለ የእኔ እውነት እውነት ነው ማንም ስለተናገረዋል ባይናገረውም እውነቴ እውነት ነው በጣም የሚገርሙ በጣም ትልልቅ ተቋማዊ ቅርጽ መያዝ ያለባቸው ሀሳቦችን ነው በብዛት ያነሳልኝ እርግጠኛ ነኝ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መምህራንም ሀላፊዎችም እንደ ተቋም ቁጭ ብለው የሚያስቡት እና ደግሞ ሊማሩበት የሚችሉትን ሀሳቦችን ያነሳልኝ የእኔ ጥያቄ ደግሞ ያው አንተ የሁለት ሶስተኛ ክፍል ፕሮግራም ስንሰራ ነው በዛኛው ክፍል በነበረው ጊዜ ተደጋግሞ ሲነሳ የነበረው ያው እንኳን ደና መጣህ የሚሉ አሉ አንተ የሄድኩም አልሄድኩም አልመጣሁም ምን ብቻይን ቁጭ ብዬ ነበር እንጂ የነበርኩት አይን የሚያዩ ብዙዎች ስላሉ ማለት ነው አሁን የአንተ መብከንከን እንዲህ አይነት ሀሳቦችን እንዲህ ርር ትክን ስትናገር አይምሮ የምን ጥያቄ እየጫረ ነበር ያያ ያሬድ አደመ የበለጠ ለመታመን ነው እንዲህ የቤተ ክርስቲያንን ጉዳይ ይዞ የመጣው ወይስ በፊት የነበሩ ናቸው የሚል ጥያቄ ያነሳ አንተ ግን ቤተ ክርስቲያን ስብከት ወንጌል እንዲህ መሆን አለበት ስትል የምር የበለጠ እንደ ኦርቶዶክስ ነኝ ብለህ ራስክን ለመግለጽና የበለጠ ለመታመን ነው ወይስ እኔ ግዴን ለምን የንማትመኑኝም ግን ቤተክርስቲያን የሚጠቅማት ይሄ ነው የሚል ሀሳብ እየሰጠ ነው እኔ ለመታመን ኮፈልግ ብዙ አመት ብዙ እድሎች ነበሩ ዛሬ ሚዲያ እጅክ ሚዲያ ያለ በራሴ ሚዲያዎች ላይ አማረግ ይችላለሁ የራሴ ፌስቡኮች የራሴ ኢንትኖች አሉ እንዳልኩ ኔ አባቶች አውቃለሁ። ጠቅላይ ቤተ ክነት ሄጄ ባይተው አርመውን ሰው አይደለሁም ምንም ጥረት አላረግም ሰው እንዲያምኝ ያስቁኛልም አሁን የሰማዋቸው ሰዎች እየላኩልኝ ለማታለል ነው እንደዚህ ለማለት ምን አንደኛ ኔ ለስበካ አላልኩ ቦታ ስጡኛ አላልኩ ስልጣን ስጡኛ አላልኩ አንተ ሀሳብ እንግለጽ እኔ የሰማሁት ሀሳብ ይጠቅማል አልስትልን ከጠቀመ ልውጣና ልናገር ከሚል ስሜት የመነጭ ነው አሁንም አልታገልም ሰው እንደሚያምነኝ ምክንያቱም አንደኛ ይውል እኔ ማዝ ነው መሰለ ይሁን ነገር ከማለታቸው በፊት እኔ ጋር መምጣት ይችላሉ እኔ ጋር መደወል ይችላሉ እኔ ለነገሩ ባይ ዘ ሁለት እንደ እንደ ሚዲያ ሁለት ሚዲያ ላይ ነው የሰማሁት አንደኛው ሚዲያ አድንቄ ነው የሰማሁት ለምን የሰማሁት ጥሩውን ነገር አወራና ሰው ላከልኝና አየሁት ጎበዝ ነው ጥሩን ነገር አወራ ከዛ የደበረውን ማለት ለካ አይደለም ያለውን ነገር ደሞ አንድ ቀን ሳገኘው አስረደዋል እንዲህ አይነት ሰው በቅንነት ተረደዋል

ከጠቀመ ሀሳቢ ካልጠቀመ ደግሞ እንግዲህ ጆሮ ያለው መስማትን ይስማ ጌታ የሚለውና ተክለ እኔ ምንም አለፋም ብለፋ ሰባ ስምንት ዓመት እኔ ብዙ መግቢያ ቀዳዛዎች ነበሩ በጣም ጥሩ የቀረ የምትለው ይሄን ሀሳብ በተለየ እንደ ልጥ ማሰሪያው ልጥ ይባላል የሽፍልጥ በብዙ ሀሳቦች የተነሱት ግን እንጠቅልለው እንሰራው የምትለው ሀሳብ ካለ ብዬ ነው ምን ሁለት ነገር እንሰር መጀመሪያ ይሁልን ቅድም ስለ ቤተ ክርስቲያን ስናወራ ከብፁሁኑ ጎርጎሪዎስ መጽሐፍ ተነሳሁና ቤተ ክርስቲያን በሶስት ከፍለን አየናት የቤተ ክርስቲያን ጸባያት ብለው ደግሞ የጻፉታል መቼስ ቁጭብዬ ትምህርታቸውን አልሰማሁም ግን ጥቂት መጽሐፍ ነው የጻፉት ጥቂት ዘመን ነው የኖሩት ግን ደግሞ በመጽሐፍቶቻቸው ውስጥ ብዙ ነገሮች እናያለን በተለይ እኔ የቤተክርስቲያን ታሪክ ያስተማሩኝ ብፁ አቡነ ሉቃስ ዛዋሳ መምራ ይለስላሴ ይባላሉ እና እሳቸውን ያነሱ ስለነበረ በጣም ደጋግሜ እሳቸው መጽሐፍ ያለው እና የቤተ ክርስቲያን ጸባያት ካራክተር ብለው የጻፉት ነገር አለ ምክንያቱም ቅድም ያልናቸው ከታቦት አተካከል ጋር ከስብከተወንጌል ችግር ጋር ምናምን እስቲ መጀመር የምናስተምረው የቤተ ክርስቲያን ጸባያት ካራክተሮች በደም ተረድተናቸዋል ወይ መመኑ በደም እንዲረዳው አርገናል ወይ ብለን እንደ ፍሬምወርክ መውሰድ እንችላለን እነዛን ጸባዮች ብዬ ስለማምን ይህን ሜንሽን ላረግ ፈልጋሉ የመጀመሪያ ቤተክርስቲያን አንዲት ናት ብለን እናምናል አቲ ቤተክርስቲያን በወርቅ በአፈር በከተማ በገጠር በሀገር ውስጥ በውጭ ሀገር ብትሰራ የቤተክርስቲያን ክብር አንድ ነው ያቺ የክርስቶስ አካል ናት ስለዚህ አንዲት ቤተክርስቲያን ያለች ለአንዲት ቤተክርስቲያን እንስራ ለአንዲት ቤተክርስቲያን ማንም ሰው ለአንድ ቤተክርስቲያን መስራት አለበት እና ይሄም ማመን አለበት ይሄን ስታም ወደ ምን ይወስዳል ይሄ ሀሳብ ለምንድን ነው እያንዳንዱ ሀብታ ማጥቢያዎች ለእኔ ብቻ የሚሉት ጧፋቸውን የማያካፍሉት ለምንድን ነው ልብሰ ተክኖ እዛ አንድ የሌለበት አለ ነጠላ አርጎ የሚቀድስ አለ ልብሰ በስቶ ዛሬ የትኛው እያለ እያማረጠም ይለብሳል ለአንዲቷ ቤተክርስቲያን ከሰራ ለምንድን ነው ኢንሚሊየንስ በባንክ አስቀምጦ እዛታች ያለችውን ጠረፍ ያለችውን ቤተክርስቲያን የማያስብ ሰበካ ጉባኤ ለምን ፈጠረ ባይዘወይ እኮ ከዛ ቤተክርስቲያን ላይ ከቅዱስ ራይል ወይ ከቦሌ መዳ የሆ ነገር ላርግ ብትል የመጀመሪያው ተቃዋሚ እኮ ምመኑ ነው እንዴት ከኛ ተነክቶ ይላል እና ባካችሁ ቤተክርስቲያን አንዲት ናት ይላሉ አንዱ ካራክተሯ አንዲት ቤተክርስቲያን ናት በምንም ትሰራ በምን የክርስቶስ ስጋ ደብ? የሚከብርባት ናት ኤፌሶን ላይም አንዲት ሃይማኖት አንዲት ጥምቀት ይላል ና አንዲት ቤተክርስቲያን እንደሆነች ብናመን ይሄን ካመንን ተክሌ የኦሮሚያ ቤተክነት የትግራይ ቤተክነት የአማራ ቤተክነት ስጥ አንገባ አንገባም በታምር አንገባም አንዲት ትልቅ ኦርቶዶክሳዊት ቤተክርስቲያን አለች በክርስቶስ ደሜ የተመሰረተች ምንድን ነው ሌላው ክፍፍል የአማራ ቤተክነት ሚል ይመጣ ላይ አሁን ባንኮቻችን አይታቸው አይታሃል አይደለም የኛ አገር ባንክ አማራ ባንክ ሆሳና ባንክ ሲዳማ ባንክ ከዛ ድሮ የተመሰረቱት ኦሮሞ ባንክ ምናምንእንደዚ አይሆነ እና ይመጣል ብዬ ስለማምን ይመጣል አንድ ቀን በእልህ ይነሳል ምክንያቱም ፖለቲካ ሃይማኖት ውስጥ በጣም ገብቷል ተክሌ በጣም ስለሰረጸ ፖለቲከኞቹን ውልህ ያዞሩታል በዓለም ሁሌ ቤተክርስቲያን የምትቸገረው መቼ መሰለ የቤተክርስቲያን ብርሃን ወደ አለም ከበራ ችግር የለም የዓለም ብርሃን ወደ ቤተክርስቲያን ሲገባ ሁሌ ችግር አለ አሁን ደግሞ መቶ ፐርሰንት ያ የፖለቲከኞች ብርሃን ያ የዓለም ብርሃን በቤተክርስቲያን ገብቷል አዎ የዚህ የኦሮሚያም የትግራይም የሚል ቤተክነት የመጣው እኮ አሁን ያለችው ቤተክርስቲያን የአማራ ናት የሚል ነው

አማራዎች ነበሩ ስለዚህ ጳጳሳት የሚሆኑት አማሮች ናቸው እና እነሱ በዙ ነው መከራከሪያው እኔ ፐርፐዝሊ ነው ብያላምንም ትምህርቶች እነዚህ አብነት ትምህርት ዎች ያሉት በሰሜን ነው ይሄ ትግራይ ሜንሽን ይደረጋል ብዙ የትግራይ ጳጳሳት አሉ በሰሜን መኖሩ የአብነት ትምህርት ቤቱ ላመጣው ይህን ሪያሊቲ ነው መቀበል አለብን ግን እንዴት አድርገን ወደ ኦሮሚያ እናብዛው እናስፋው እንዴት አድርገን ወደ ደቡብ እናስፋው እንጂ ቅንነቱ አይ ብለህ ያለ እንትን ዝም ብለ የምትሰጠው ነገር ስላልሆነ ነው እና እኔ ሀቲ ቤት አንዲት ቤተክርስቲያን የሚለው እንውጣ የመጀመሪያ ከፖለቲካ አስተሳሰብ መውጣት ቅድም ፕራሪቲያችን ቤተክርስቲያን ናት ብለን እሱን ማድረግ ነው ስለዚህ ቤተክርስቲያን አንዲት ናት ሁለተኛ ምን ይላሉ ቤተክርስቲያን ቅድስት ናት ክርስቶስ በደሙ የመሰረታት ስለሆነች በደሙ ስላነጻት ስለቀደሳት ቅድስና የባህሪ ገንዘብ የሆነ መንፈስ ቅዱስ ማደሪያዋ ስለሆነ ቤተክርስቲያን ቅድስት ናት ለዚህ ነው ጌታም የሚነግዱት የሚለውጡትን እያወጣ የአባቴን ቤት የወንበዴዎቹ ዋሻ አደረጋችኋት የሚለውና ቅድስት የሆነች ቤተክርስቲያን አለች ሶስተኛ ቤተክርስቲያን አለመቀፋዊት ናት በሁሉ ላይ ያለች ናት ይላል በዘር አትከፈልም እንደም አስቀድም ይላሉ እሳቸው በቋንቋ አትከፈልም አትወሰንም የነከሌናት የነከሌናት አትባልም ስለዚህ የአማራ የሚያስብል ነገር ካለ መውጣት አለባት የአማራ አደለች መውጣት አለባት ከዛ ውስጥ ብዬ ነው የማምነውና ቤተክርስቲያን ናት ይሄን መቀበል አለብን በቤተክርስቲያን አይሁዳዊ ግሪካዊ ባሪያ ጌታ ሴት ወንድ የለም ሁሉም አንድ ናቸው ብዬ ስለማምን ዓለም አቀፋዊቷን ቤተክርስቲያን እናገልግላት በቋንቋ እናገልግላት እኔ አሜሪካ ያሉ ወጣት ልጆች ዲያቆናት በጣም እደሰታለሁ ቅድም ሜንሽን ያላረኩት እና በእንግሊዝኛ መዝሙር ግልብጥ አድርገው ስብከት በእንግሊዝኛ ሲሞክሩ ነገረ መለኮትን ሲያስረዱ በጣም የሚገርሙ ዲያቆናት አሜሪካ ውስጥ ያለሁ እና እንዴት ነው እነዚህን ልጆች መጠቀም ያለብን የሚላለን ሌላው ቤተክርስቲያን ሐዋርያዊት ናት በሐዋርያት መሰረት ላይ የተመሰረተች ናት ስለዚህ ሐዋርያትን ቤተ ሐዋርያዊት የሆነች ቤተክርስቲያንን በቅብብሎች የመጣች ቤተ እናገለግላለን በመጨረሻ በሰማይም በምድርም ያለሽ ናት ምንድን በምድር ስራቸውን የጠረሱ ተጋድሏቸውን የጨረሱ በሰማይ አሉ የእነሱ ህብረት ናት ገና ደግሞ ተጓድሏችን ያልጨረስ እኛ አለን እነሱ ስለ እኛ እ እኛ እና በሰማይም በምድርም ያለሽ ናት እና እነዚህን የቤተክርስቲያን ካራክተሮች ፒላር አድርገን ለምን አንጓዝም አንዲት ናት ቅድስት ናት ሐዋርያዊት ናት በሰማይም በምድርም አለች አለም አቀፋዊት ናት ይሄ የሰማይ ስርዓት በምድር ተሰራ የሚላል የሰማይ በምድር ተሰራ ይሄ የሰማዩ የመቅደስ አገልግሎት ሀአራቱ ካህናት የሰማይ ራይ ዮሐንስ ላይ ማይ ይዘው ለቅዱሳን ጸሎት የሚሆን እጣን ተሰጣቸው እና ቤተ ክርስቲያን ስትሄድ የምታየው ያን ስራ የካህን እኔ በጣም በቃ ስለምደሰት ይህን ሳ ልናገር ያ የሰማይ ስርዓት በምድር ተሰርቷል አይደል ካህናቱ ማይጠንት ይዘው እጣን ተጨምሮ አየ ሰባተ እግዚአብሔር እየደረሰ ስል እኔ በዛ እጣን ውስጥ በዚያ ልብሰ በዛ ማይጠንት ውስጥ ያን የሰማይ ስርዓት አያለሁ ስለዚህ እንደ ሱፍ አርጌ ከሚገለገል ጸሎት ያለፈ ተክ ነው ለብሶ ማለጠምት ይዘው ሳይ ሀአራቱ ከነዛ ሰማይን አስባል ሴንስ ይሰጠኛል እና ብዙ ነው በጣም ትንሽ ትንሹ ነው ስለዚህ እኔ ያለኝ የቤተክርስቲያን ባህሪያትን ባካችሁ እነዚህም ባህርያት ካራክተር ስቲክ አርገን ስራችንን እንስራ ለማለት ስለፈለግኩ በጣም ነው ማመሰግነው እኔም ምክሴር ይስጥልን ሀሳቤን ንገልጽ ስለራርክ በጣም ነው ማመሰግንህ ያያ ወይም መምህር ያሬድ አደመ ቆንጆ ሀሳብ ነው በእርግጥ ባለፈው የነበረ ያደረ ነው ትምህርታዊ ነገሮች ለቤተክርስቲያን ስትራቴጂክ ብልኝ ስለነበረ በደንብ እናጥራው ስትራቴጂክ ማለት ምን የተመለከተ ነው የሚል ነው ያው እንደ ቤተ ክርስቲያን ተቋምነቱ ወደ ቅዳሴው ወደ አገልግሎቱ ወደ ምኑ ወደ የገባ ምን አስተያየት ነው የተሰጠው እሱ ደግሞ ያው የሚመለከትህ መምህርብ ስለሆንክ ነው እንጂ እንደ እግረኛው ሚዲያ የቤተ ክርስቲያን አገልግሎት ውስጥ ገብቶ የሃይማኖት ጉዳይ ጉዳዩ አይደለም ይሄ አለማዊ ሚዲያ ነው ማህበራዊ ጉዳይ የሚቀርብበት ነው አለማዊ እና ሴኩላር ሚዲያ ነው ማለት ግን መንፈሳዊ ጉዳዮች አይቀርቡበትም ማለት አይደለም የመድረሳውም የሙስሊሙም ም ኢትዮጵያን ለመስራት ሃይማኖቱም ኢኮኖሚውም ባንኩም ሁሉም ሲኖርና ያ ሲቀና ነው አደለ ሀገር ሰው ለሀገር ይጠቅማል ብለን እስካሰብን ድረስ ሁሉም ጉዳዮች ይቀርባሉ ስለዚህ ሙሉ ሀሳቡና ምክሩ የመምህር ያሬድ አደመ እንደሆነ ተመልካቾች ይዘው እንዲወጡ ብዬ ነው አብረውን እንደገቡ ሲወጡ ደግሞ ይሄ ሀሳብ የመምህር ያሬድ አደመ ነው ለማለት ነው በጣም ነው ማመሰግንህ ለጊዜ የመምህርን ጊዜ ያውቀዋለው ይህን የብዙ ተማሪዎች ክላስ ውስጥ የሆነ ሆምወርክም ይኖራል ግን ደግሞ እዚህም ተማሪዎች ስላሉ እነሱም ጋር የቆየው በጣም ነው ያየ በጣም አመሰግናለሁ በሌላ ጊዜ እንገናኛለን የተለየ ታሪክ ወይ ወይ የሚያስተምር ወይ ደግሞ በታሪካችሁን ልትታገዙ ስለምትችሉ ከተጠፋፋችሁም ለመፋለግ እያምረታችሁም ከሆነ ምርቱን አገልግሎትም ካለ እሱን ለማስተዋወቅ ከስር ያለው ስልክ ያገናኘናል ጎፈንድሚውን መንዳት እንዳትረሱ ተክለ ሃይማኖት አዳነ ነበርኩ